kahin. Besem ayat yalefe, talak lige kahin. Silaleni, vere zekam zuhal, zarim kerbal yahu. Besemayat yalefe, talak lige kahin. Silaleni, vere zekav zuhal, zarim kerbal yahu. Bemnet, bemnet, zekan mihret. Deme kabeli, vere amlaki zuhal. Bemnet kabel, zekan mihret. Deme kabeli, vere amlaki zuhal. Bemnet kabel. ሻሎም ሻሎም እንደምን ከርማችኋል በእያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ እንደገና ዛሬ ደግሞ በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ እግዚአብሔር እንግዲህ ዛሬ ደግሞ በልቤ ያስቀመጠውን ሐሳብ ከእናንተ ጋር አብሬ እካፈላለሁ ከዛ በፊት ግን እስቲ ከእግዚአብሔር ቃል አንድ ጥቅስ ብናነብ ደስ ይለኛል ጥቅሱም የሚገኘው በሁለተኛ ቆሮንቶስ 6ኛው ምዕራፍ ላይ ከቁጥር 17 ጀምሮ ያለው ነው 17 እና 18 ነው እንደዚህ ይላል ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ እርኩስንም አትንኩ እኔ እቀበላችኋለሁ ለእናንተም አባት ሆናለሁ እናንተም ለኔ ወንድ ልጆችና ሴት ልጆች ትሆኑልኛላችሁ ይላል ሁሉን የሚገዛ ጌታ እንግዲህ እስቲ እግዚአብሔር ይሄንን ሐሳብ እንዲባርክልን እንጸልያለን አብረን እግዚአብሔር አምላካችን ሆይ ዛሬም ደግሞ በጌታ በኢየሱስ ክርስቶስም በአንተ ፊት እንቀርባለን ጌታ እግዚአብሔር ሆይ እነሆ ይህንን ቃል ደግሞ በጌታ በኢየሱስ ክርስቶስም ስለቀባሃው ዛሬም ደግሞ ለመንፈሳችን ልታገለግል አንተ ስላለህ እናመሰግናለን ጌታ እግዚአብሔር ሆይ እንግዲህ በቃል ውስጥ ያለውን ምስጢር አንተ በመንፈስ ቅዱስ ትገልጽልን ዘንድ እንጸልያለን እግዚአብሔር ሆይ በዓለም ዙሪያ ተበታትነው ያሉ ኢትዮጵያውያኖች ኤርትራውያኖች ዛሬ ቃልህን ሲያዳምጡ ጌታ እግዚአብሔር ሆይ በቃልህ ይታደሱ ዘንድ ፈውስም ይሆንላቸው ዘንድ ጌታ እግዚአብሔር ሆይ በቃልህ ወዳንተ መሰብሰብ ይሆንላቸው ዘንድ በጌታ በኢየሱስ ክርስቶስም እንጸልያለን እግዚአብሔር ሆይ በዘመናት ሁሉ እነሆ የተገዳደረ የሃይማኖት መንፈስ በጌታ በኢየሱስ ክርስቶስም የተበታተነ እንዲሆነ እናዛለን ጌታ እግዚአብሔር ሆይ አይምሮን የሚቆጣጠር ማይንድ ኮንትሮሊንግ ስፒሪት ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም የፈራረሰ እንዲሆነ እንጸልያለን ዛሬ ለአይምሮች ነጻነትን እንናገራለን ጌታ እግዚአብሔር ሆይ መንፈሳቸው የነቃ እንዲሆን ጌታ እግዚአብሔር ሆይ ልባቸው የተዘጋጀ እንዲሆን ቃልህን ማስተናገድ እንዲችሉ ጉልበት እንዲኖራቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን እግዚአብሔር ሆይ ስላደረከው እናመሰግናለን መንፈስ ቅዱስ ሆይ የምትወደውን አድርግ በቴክኒካል ዲፊካልቲስ እንደገና ደግሞ በኤርዌቭ ውስጥም የሚሰራ የጨለማን አሰራር ሁሉ በእግዚአብሔር ልጅ በክርስቶስ ኢየሱስ ስም የታሰረ እንዲሆን አዘዝን እንግዲህ አንተ መንገድህ በጌታ እግዚአብሔር ሆይ በቃልህ ይገለጽ እነሆ ቃልህም ደግሞ ጌታ እግዚአብሔር ሆይ በተራሮች ላይና በኮረብታዎች ላይ በሸለቆች ላይ እየዘለለ ወደ ሰዎች ልብ ውስጥ ያርፍ ዘንድ እግዚአብሔር ሆይ ማደሪያም ያገኝ ዘንድ እንጸልያለን ይህንንም ደግሞ በእምነት በጌታ በኢየሱስ ክርስቶስ ስም ጸለይን ስለሰማህን እናመሰግናለን በእግዚአብሔር ልጅ በክርስቶስ ኢየሱስ ስም አሜን ሃሌሉያ እንግዲህ ዛሬ ማታ እግዚአብሔር በልቤ ያስቀመጠውን ሐሳብ ከእናንተ ጋር አብሬ ካፈላለሁ እንግዲህ እግዚአብሔር በልቤ ያስቀመጠው ሐሳብ የእግዚአብሔር የአባትነት ልብ ወይም ደግሞ የእግዚአብሔር አብ ልብ
የሚል ሐሳብ ነው እና ከዚህ በፊትም አንድ ጊዜ ተናግሬው ነበር በ94 ለንደን ያገለገልኩኝ ይያለሁኝ የማታ የሁድ ማታ አገልግሎት ነበርንና የሆነ ቤት ውስጥ ተሰብስበን እየጸለይን ይያለን ለስብሰባው እየተዘጋጀን ይያለን እግዚአብሔር አንድ በጣም የሚገርም ቃል እግዚአብሔር ተናገረና ፕሮፌቲካሊ ነው እና እግዚአብሔር የተናገረው ምንድነው ስለ ልጅ ስለ ክርስቶስ ኢየሱስ ታውቃላችሁ ተምራችኋል ስለ መንፈስ ቅዱስ ታውቃላችሁ ስነኔ ልብ ግን አላወቃችሁም እና እግዚአብሔር ይናገረኝ የነበረው ምንድን ነበር የእግዚአብሔር አብን ልብ ገና እንዳልተረዳነው ነበር የዚያን ጊዜ ነው ብዙ ጠለቅ ብዬ አላ አይደለም የእግዚአብሔር ልብ ለመረዳት አላ አይደለም በቃል ውስጥ እየገባው እንደገና ደግሞ የእግዚአብሔር መንፈስም ያንን እንዲገልጽልኝ ጸልየ ነበርውና ከዛን ጊዜ ጀምሮ እግዚአብሔር ሰፋ ባለ ሁኔታ የእግዚአብሔር አብ ልብ ገለጸልን እና በህይወታችንም በቤተክርስቲያናችንም ብዙ እግዚአብሔር ታላቅ ነገር አድርጎልናል አሁን የታላቅ ነገሮች የዝርዝር ጊዜ አይደለም የመዘርዝር ጊዜ አይደለም ግን በቃ ወደ ቃሉ እንድንሄድ ፈልጋለሁ እና እዚህ ቃል ላይ እግዚአብሔር የሚናገረው ምንድነው እሱ በመጀመሪያ ኮንዲሽኑ ምንድነው እሱ ከመካከላችሁ ውጡና የተለያችሁን ይላል እግዚአብሔር አምላክ የተመሰገነውን ከዛ በፊት ግን ቁጥር 16ን ከተመለከታችሁት ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው እኛ የሕያዋን የእግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንደዚህ ሲልና በእነርሱ ኖራለሁ በመካከላቸውም እመላለሳለሁ አምላካቸውም እሆናለሁ እነርሱም ሕዝቤ ይሆናሉ እግዚአብሔር አምላክ የተመሰገነውን ስለዚህ ከመካከላችሁ ውጡና የተለያችሁኑ እርኩስንም አትንኩ እኔ እቀበላችኋለሁ ለእናንተም አባት ሆናለሁ እናንተም ለኔ ወንድ ልጆችና ሴት ልጆች ትሆኑልኛላችሁ ይላል ሁሉን የሚገዛ ጌታ እግዚአብሔር አምላክ የተመሰገነ ይሁን እንግዲህ ዋናው ነገር ምንድነው እሱ ከጣዖት ጋራ ምንም የእግዚአብሔር ቤተ መቅደስ ግንኙነት የለውም ያም ደግሞ ቤተ መቅደስ ይያለ የሚናገረው እኛ ነን እና አታውቁምን ስጋችሁ ሰውነታችሁ እግዚአብሔር ቤተ መቅደስ እንደሆነ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ይያለ ከዛም በኋላ ደግሞ የእግዚአብሔር ቤተ መቅደስ ከጣዖት ጋራ ምን መገናኘት እንዳለው ይናገራል ከዛም በኋላ ደግሞ ያው የእግዚአብሔር ቤተ መቅደስ ማደሪያዎች እንደሆነ ይናገራል እና እግዚአብሔር ምን እንደሚለው በእነሱ ውስጥ ኖራለሁ በእኛ ውስጥ በመካከላቸው መላለሳለሁ አምላካቸው መሆናለሁ እንግዲህ ዋናው ኮንዲሽን ምንድነው እሱ እኛም ደግሞ ከባቢሎናዊ አሰራር ከዓለም አሰራር ከዓለም ስርዓት ውስጥ ወጥተን ባይምሮ መታደስ አላ አይደለም ተቀይረን እሱን መከተል እንድንጀምር እግዚአብሔር ኮንዲሽኑን ይሰጠናል ከዛም በኋላ ምንድነው የሚለው እኔም እቀበላቸዋለሁ ለነሱም አባት ሆናለሁ ይላል እነሱም ሴትና ወንድ ልጆች ይሆናሉ እና እኔም ደግሞ አባታቸው ሆናለሁ ይላል ሁሉን የሚገዛ እግዚአብሔር ይላል እግዚአብሔር አምላክ የተመሰገነ ይሁን ወደዛ ሐሳብ ውስጥ ጠለቅ ብለን ከመግባታችን በፊት ሰሞኑን ብዙ በልቤ የሚመላለሱ ሐሳቦች አሉ አሁን እነዛን ሐሳቦች በጥልቀት መናገር አልችልም ነገር ግን እግዚአብሔር እንዲሁ በቃ በልቤ ያስቀመጠውን ሐሳብ ነው እምነግራችሁ እና ምንድነው ግን as a church እና እንደ እግዚአብሔር ማደሪያ እንደርሱ ቤተ መቅደስ ምንድነው ያደረገን ያለነው እና ጥያቄ እስጠይቅ ነበር ራሴ እና በከተማ ውስጥ ሰርቪስ ወይም ደግሞ አገልግሎትን እየሰጠን ነው ወይም ደግሞ ከተማይቱን አላ አይደለ በከተማይቱ ላይ ተጽኖ ያመጣን ነው ወይስ ዝም ብለን ሰርቪስ እየሰጠን ነው እና የተለያዩ ጥያቄዎችን ጠይቄያለሁ የመጀመሪያው ጥያቄ ጠየቅኩት ምንድነው እሱ እየተናገርኩ ያለሁት ወይም እያሰብኩ ያለሁት ምንድነው ልክ ይሄ የያዕቆብ አይነት መለኮታዊ ኢንካውንተር በቃ መለኮታዊ መጋጠም መለኮታዊ መግጭት በቃ ከእግዚአብሔር ጋራ የተገናኘ ሪሌሽንሺፕ እና ዳዊት በጥሳምን ያዕቆብ በተለይ ዘፍጥረት 28 17 ላይ ምን እንደሚለው ትሩሊ እግዚአብሔር መንገኘት በዚህ ቦታ አለ እኔ ግን አላወኩትም ይላል ከዛም በኋላ ደግሞ አይኖቹን ወደ ላይ ከፍ አድርጎ በመመልከት የእግዚአብሔር ደጆች ወይም ደግሞ የሰማይ ደጆችም በዚህ ስፍራ ተከፍተዋል ይላል እግዚአብሔር አምላክ የተመሰገነ ይሁን እና የምንመለከተው ነገር ምንድነው እሱ እግዚአብሔር አገልግሎትን የመስጠት ነገር ሳይሆን
በተከፈተ ሰማይ ስር ሆነን በከተማይቱ ላይ ተጽዕኖ ማምጣት ኢምፓክት ያለው አገልግሎት ማምጣት ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ሁለተኛው ሐሳብ ደግሞ ወደ ልቤ ይመጣ የነበረው ምንድነው እሱ? What is the longing of God's heart? እና የእግዚአብሔር የልቡ መሻት ምንድነው እሱ? እግዚአብሔር አምላክ የተመሰገነ ይሁን። ልክ እንደ አማኝ ህብረተሰቦች የእግዚአብሔር ልብ ለኛ ምንድነው? የሱ ማረፊያ እንሆን ዘንድ ነው። እግዚአብሔር አምላክ የተመሰገነ ይሁን። እኛ የሱ መቅደሶች ስንሆን እሱም ደግሞ የኛ አባት የኛ አምላክ ሲሆን እኛ የሱ ማረፊያዎች ሆነን ማለት ነው። እና እግዚአብሔር ማረፊያዎች አገኘ ማለት ነው። እና ዋናው ሐሳቡ ምንድነው? የኛ primary call የመጀመሪያው ጥሪያችን አገልግሎት የመስጠት ነገር የመሯሯጥ ነገር ሳይሆን ነገር ግን ለእግዚአብሔር ማረፊያዎች መሆን የእግዚአብሔር ማደሪያዎች መሆን እግዚአብሔር አርፎብን በእኛ የሚደሰትበት ሰዎች ወይም ደግሞ መቅደሶች መሆን አለብን። እግዚአብሔር አምላክ የተመሰገነ ይሁን። ያነበረ ወደ ልቤ ሲመጣ የነበረው እግዚአብሔር አምላክ የተመሰገነ ይሁን። My desire is all the days of my life is to be a resting place. Hallelujah. እና የኪዳኑ ታቦት እንኳን ከቦታ ቦታ ሲሽከረከር የማረፊያ ስፍራ ይፈልግ ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ዳዊትም ከፍልስጤሞች ከመለሰው በኋላ ያንን የዳዊትን ድንኳን ሰራለት ይላል። እግዚአብሔር አምላክ የተመሰገነ ይሁን። ኦልሞስት ለ36 ዓመት ድንኳኑ አርጅቶ እስከወደቀበት ድረስ በዛ ድንኳን ውስጥ የእግዚአብሔር የኪዳኑ ታቦት ማረፊያ አገኘ። እግዚአብሔር አምላክ የተመሰገነ ይሁን። እኛም ደግሞ የእሱ መቅደሶች ከሆንን ለእሱ ዘላለማዊ ማረፊያ ስፍራ መሆን አለብን። እግዚአብሔር አምላክ የተመሰገነ ይሁን። ይህን እየተናገርኩ ልቤ እየሰፋ ነው። በዛ ነገር ላይ መቀጠል አልፈልግም፣ ምክንያቱም ሀሳቡ እሱ አይደለም ዛሬ መናገር የምፈልገው። ሶስተኛው ሀሳብ የመጣልኝ ምንድን ነው እሱ አለ አይደለም፣ የእግዚአብሔር የልቡ አክቲቭ በቃ ህያው የሆነ የልቡ መገለጫዎች በምድር ላይ መገለጫዎች። እግዚአብሔር አምላክ የተመሰገነው ሕያው የሆኑ የእግዚአብሔር የልብ መገለጫዎች በምድር ላይ እንድንሆን እግዚአብሔር እንደፈጠረን እረዳለሁኝ። እና የእግዚአብሔርን የአባትነት ልብ ስንረዳ አንዱ የምንረዳው ነገር ምንድን ነው እሱ? እግዚአብሔር የእሱ ልብ ሕያው የሆነውን ልብ ይሄ የድሮ የጥንቱን ሳይሆን በዚህ ሰዓት አክቲቭሊ እየሰራ ያለው የእግዚአብሔርን ሕያው የሆነውን ልብ በምድር ላይ መግለጫዎች እንድንሆን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. እና አራተኛው ነገር ደግሞ ምንድን ነው እሱ? በተለይ ስለዚህ ነገር ሳስብ በምንም ተአምር በተለይ ይሄ ግትርነትን ለማሳደድ አልፈልግም። እግዚአብሔር ለግትርነት አልጠራንም፣ ወይም ደግሞ ይሄ የግትርነት ካልቸር የግትርነት ባህል እንድናቆም እግዚአብሔር አልጠራንም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ፍሌክስብል እንድንሆን ለሱ በቃ ለስላሳዎች እንድንሆን እግዚአብሔር እንደፈለገው የሚያበጀንና የሚያንሸራሽርን ሰዎች እንድንሆን እግዚአብሔር ይፈልጋል። ያንንም ደግሞ መረዳት ያስፈልገናል። እንግዲህ ያም ደግሞ ፓርት ኦፍ ጋድስ ሃርት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና አምስተኛው ደግሞ ምንድነው እሱ? በቃ ይሄ I wanted to develop a culture of freedom. እና እግዚአብሔርንም ስጠይቅ የነበረው ምንድን ነው? በቃ ነፃነት የሚንሸራሸርበት ነፃነት የሚመላለስበት ባህል አላደለም ዲቨሎፕ ማድረግ መፍጠር አላደለም። እግዚአብሔር ለዛ እንደጠራን አውቃለሁ። እኔ ፐርሰናሊ የእኔ ጥሪያ እንደሆነ አውቃለሁ። ነፃነት ያለበትን ባህል በቃሉ ላይ የቆመ ነፃነት፣ በእግዚአብሔር መንፈስ ላይ የቆመ ነፃነት። ይሄ ዝም ብሎ ትርኪ ምርኪ ሳይሆን ወይም ደግሞ ከጭንቅላት የመነጨ ሳይሆን ነገር ግን በእግዚአብሔር ቃል ላይ የቆመ በእግዚአብሔር መንፈስ ላይ የቆመ አላደለም የነፃነት ካልቸር የነፃነት ባህል። እግዚአብሔር አምላክ የተመሰገነ ይሁን። ያም ደግሞ የእግዚአብሔር ልብ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስድስተኛው ነገር ደግሞ ምንድነው እሱ? በተለይ ይሄ ለጋሽ በልግስና መስጠት የሚችል አላ አይደለም ካልቸር ወይም ደግሞ ባህል ለመፍጠር እግዚአብሔር አምላክ የተመሰገነ ይሁን። I wanted to develop በቃ a generous culture. እና የእግዚአብሔርም ቃል ሲናገር በነፃ ተቀበላችሁ በነፃ ስጡ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ መቼም ይሄንን የምናገረው ደግሞ ዝም ብሎ ቃሉን ለመስበክ ሳይሆን እግዚአብሔር ወደ ልቤ
ይሄንን በብሎግ በተለይ በየሳምንቱ የምሰብከውን ወይም የማስተምረውን ቃል ማስተማር ከጀመርኩኝ ጀምሮ እንግዲህ አንድ ዓመት ከሁለት ወር ሆኖናል። እግዚአብሔር ግን አንድ የተናገረኝ ነገር ምንድን ነው? እሱ በነፃ ተቀብልሃል፣ በነፃ ስጥ ነው። እና በምንም ተአምር ገንዘብ ስጡ፣ ገንዘብ አላደለም ላኩ የሚባልም ነገር በልቤም የለም። እግዚአብሔር የተናገረኝ በቃ ቱ ዲቨሎፕ ዳት ጀነረስ ካልቸር። እግዚአብሔር አምላክ የተመሰገነ ይሁን። እኔ አንድ ነገር የተረዳሁት ነገር ምንድን ነው? እሱ ምንም እንኳን እግዚአብሔር የቃሉን ዘር በውስጥ ያስቀምጠው በእናንተ ላይ ቃሉንም ብዘራ ከእናንተ ደግሞ የተቀበልኩት ብዙ ፍቅር አለ። እግዚአብሔር አምላክ የተመሰገነ ይሁን። መልካም ልብ አለ የተቀበልኩት እና በዘራሁት መጠን አጭጃለሁ። ከዛም የበለጠ ሌላ ነገር የምፈልገው ነገር የለም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር አንደኛው የእግዚአብሔር ልቡ ምንድን ነው? እሱ አንድያ ልጁን በነፃ ከሰጠን እግዚአብሔር ደግሞ በውስጣችን ያስቀመጠውንስ አገልግሎት በነፃ የማንሰጥበት ምን ምክንያት አለ? ስለዚህ ያንን ጀነረስ ካልቸር እንግዲህ የእግዚአብሔር ልብ ሲባል እነዚህን ነገሮች ይመለከታል። እግዚአብሔር አምላክ የተመሰገነ ይሁን። ያም ደግሞ የገንዘብ ነገር ብቻ አይደለም፣ ወይም ደግሞ አላደለ ገንዘብን በመስጠት አይደለም፣ አገልግሎትንም በመስጠት በቃ እግዚአብሔር በውስጣችን ያስቀመጠውንም ቪዥን በመስጠት ሰዎችም ደግሞ የዛ የራእዩ ተካፋዮችን በማድረግ እግዚአብሔር አምላክ የተመሰገነ ይሁን እና በልግስና የመስጠት ካልቸር ባህል እግዚአብሔር አምላክ የተመሰገነ ይሁን እና ሰባተኛው ደግሞ ምንድነው? እሱ ዲቨሎፒንግ ኒው ጀነሬሽን በቃ ይሄንን አዲሱን ትውልድ ማስነሳት። እግዚአብሔር በዚህ ዘመን መጨረሻ ሊያስነሳው ያለውን ያንን ትውልድ ማስነሳት። እግዚአብሔር አምላክ የተመሰገነ ይሁን። ሶስት ልጆች አሉ። ልጆቼ ከተወለዱ ጊዜ ጀምሮ እንግዲህ የሚጠሩኝ ፓፓ ነው የሚሉት እና ባለቤቴን ደግሞ ማማ ይሏታል ማለት ነው። እና እግዚአብሔር እንግዲህ ያው እኔ በሚገባኝ ቋንቋ ነው እግዚአብሔርም የሚናገረኝ እና ዊ ዋንት ቱ ቢ ፓፓ ኤን ማማ በቃ አላደለም በመንፈሳዊም ዓለም ውስጥ በቃ ሊወለድ ላለው ለአዲሱ ጀነሬሽን አባቶችና እናቶች እንድንሆን። ይሄም ደግሞ there is a model in heaven እግዚአብሔር አምላክ የተመሰገነ ይሁን። በላይ በሰማይ ያለ ሞዴል አለ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ነው ስለ እግዚአብሔር አብ ልብ ስናገር አንዱ በልቤ የሚመላለሰው ነገር ምንድን ነው? እሱ በላይ በሰማይ ሆኖ አባትነት የአባትነት ልቡ ለእኛ ሰጥቷል፣ በቸርነት ሰጥቷል። እግዚአብሔር አምላክ የተመሰገነ ይሁን። ሞዴሉ በላይ በሰማይ አለ፣ ብሉፕሪንቱ በላይ በሰማይ አለ። በላይ በሰማይ ያለውን ያንን ሞዴል በዚህ ምድር ላይ ለመለማመድ ምንም የሚከለክለን ነገር የለም። ስለዚህ እግዚአብሔር አንደኛው የሚናገረን ነገር ምንድን ነው? እሱ ከልቡ የሚወጣው ነገር ምንድን ነው? እሱ ቱ ዲቨሎፕ ኒው ጀነሬሽን እና ለዚህ ደግሞ ሊመጣ ላለው አዲስ ጀነሬሽን አባትና እናት መሆን እነሱን ማስተማር እና የእግዚአብሔርም ቃል ሲናገር ምንድን ነው የሚለው? ማቴዎስ 10:7 ላይ ምንድን ነው የሚለው? ኪንግደም ኦፍ ጋድ ኢዝ አት ሃንድ የእግዚአብሔር መንግስት ቀርባለች። እግዚአብሔር አምላክ የተመሰገነ ይሁን እና ርቃለች አይደለም የሚለው፣ ቀርባለች። በላይ በሰማይ ያለው የእግዚአብሔር መንግስት በታች በምድር ሊገለጥ ቀርቧል። እግዚአብሔር አምላክ የተመሰገነ ይሁን። ብለስ ቢ ዘ ኔም ኦፍ ዘ ሎርድ ሃሌሉያ። እና ከዛም ደግሞ አልፎ በተለይ ማቴዎስ 10:8 ላይ ምንድን ነው የሚለው? እነሆ ሂል ዘ ሲክ እና በሽተኞችን ፈውሱ፣ አጋንንቶችን አስወጡ፣ ለምጻሞችን አንጹ፣ የሞቱትን አስነሱ። ብለስ ቢ ዘ ኔም ኦፍ ዘ ሎርድ። የእግዚአብሔር መንግስት ከቀረበች አንደኛው ዘ ማኒፌስቴሽን ኦፍ ዘ ኪንግደም ኦፍ ጋድ ኢስ ቱ ሂል ዘ ሲክ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ደግሞ ጊሚክስ አይደለም፣ ወይም ደግሞ ገንዘብን ቻርጅ እያደረግን የምንፈውስበትም ነገር አይደለም። ነገር ግን እግዚአብሔር በነፃ እንደተቀበላችሁ በነፃ ስጡ ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። መንግስቱ ቀርባለች ካለ የቀረበው መንግስቱ it is for signs, wonders, miracles። እግዚአብሔር አምላክ የተመሰገነ ይሁን። blessed be the name of the Lord። ከዛም በላይ ደግሞ እግዚአብሔር እየተናገረ ያለው ምንድን ነው? እሱ እንግዲህ በላይ በሰማይ ያለውን ያንን ሞዴል በታች በምድር በዚህ ምድር እንድንገልጸው። ለዚህም ነው ጸሎትን ሲያስተምረን ምን አለ? በላይ በሰማይ ያለው ፈቃድ በታች በምድር ትሁን፣ ፈቃድ በሰማይ እንደሆነች በምድርም ትሁን። እግዚአብሔር አምላክ የተመሰገነ ይሁን። መንግስት ትምጣ። አሜን። እሱም ራሱ ገልጾታል፣ ተናግሮታል፣ አውጆታል። የእግዚአብሔር መንግስት ቀርባለች።
Hallelujah. በሽተኛ እንዲፈወስ አጋንንት እንዲወጣ ለምጻሞች እንዲነሱ ሙታኖች እንዲነሱ እግዚአብሔር አምላክ የተመሰገነ ይሁን። በላይ በሰማይ ያለው ሞዴል በታች በምድር ይገለጽ ዘንድ የእግዚአብሔር ልብ ነው። እግዚአብሔር አምላክ የተመሰገነ ይሁን። በተለይ ሞዴሉን ስንመለከተው በተለይ አዲስ ኪዳን ቤተክርስቲያን በተመሰረተ ጊዜ በሐዋርያት ሥራ 2ኛው ምዕራፍ ላይ ከቁጥር 42 ጀምሮ ስንመለከተው በሐዋርያት ሥራ በሐዋርያት ትምህርት ይተጉ ነበር ይላል። They steadfastly continued በሐዋርያቶች ትምህርት ቀጠሉ ይላል። ሃሌሉያ። በህብረት በፌሎሺፕ በጸሎት እንጀራን በመቁረስ እግዚአብሔር አምላክን የተመሰገነ ይሁን። በነዛ ምን ላቸዋለሁ? the four vital ingredient of the kingdom እና የእግዚአብሔር የመንግስቱ አራቱ የሚያስፈልጉ አላደለም ኢንግሪዲየንቶች በቃ እግዚአብሔር አምላክ የተመሰገነ ይሁን። blessed be the name of the lord ያለነሱ መንግስቱ ሊገነባ አይችልም። አንደኛው the apostles doctrine እና የሐዋርያቶች አላደለም ትምህርት ይለዋል። እና ያም ደግሞ የነሱ manner of life እንዴት እንደተራመዱ እንዴት እንደኖሩ የነሱን ህይወት replicate ማድረግ እግዚአብሔር አምላክ የተመሰገነ ይሁን። ከዛም ደግሞ እንጀራን በመቁረስ ይላል holy communion። ከዛም ደግሞ fellowship ይላል እና ይሄ ራስ ለራስ ሳይሆን ልብ ለልብ ያለ fellowship እግዚአብሔር አምላክ የተመሰገነ ይሁን። ከዛ ደግሞ ጸሎት ይላል እግዚአብሔር አምላክ የተመሰገነ ይሁን። በጸሎትም ይተጉ ነበር እግዚአብሔርም እለት እለት ይጨምራቸው ነበር ያበዛቸው ነበር ይላል። በተለይ ቁጥር 47 ላይ ከሄዳችሁ ሐዋርያት ሥራ 2 47 ላይ እነሆ multiplied በቃ they multiplied እግዚአብሔር ቁጥራቸውን ይጨምር ነበር እነሱም ደግሞ እየበዙ እንደሚሄዱ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ስምንተኛው ነገር ምንድነው? እሱ እግዚአብሔር እንግዲህ የሚናገረው the restoration of all things እና ሐዋርያት ሥራ 3 21 ላይ ነገሮች ሁሉ የሚታደሱበት ጊዜ ሃሌሉያ የተሐድሶ ጊዜ የነገሮች የመታደስ በቃ የፍጻሜው ጊዜ ሲመጣ እግዚአብሔር አምላክ የተመሰገነ ይሁን እና ነገሮች ሁሉ የሚታደሱበት ጊዜ እንደሚመጣ እግዚአብሔር ያንንም ይናገራል። እና እዚህ ላይ ብዙ ሐሳቤን ለማቆየት አልፈልግም፣ ግን እንዲሁ ለመጨረስ ያህል በተለይ ስምንተኛው ላይ መታደስ የሚለው እግዚአብሔር ብዙ ነገር ተናግሯል። በተለይ በ አሞጽ ዘጠነኛው ምዕራፍ ላይ ተናግሮታል። እና እዛ ላይ ተናገረው ምንድነው? እሱ ያረጀችውን የወደቀችውን የዳዊትን ድንኳን አድሳለሁ። በሐዋርያት ሥራም ላይ በዛው ምዕራፍ ላይ ተናግሮታል፣ እነሆ የወደቀችውን የዳዊትን ድንኳን አድሳለሁ። እና ያ ድንኳን የዳዊት ድንኳን የአምልኮ ድንኳን ነበረ፣ ለ36 ዓመት የቆመ የኪዳኑ ታቦት የቆመበት እና ካህናቶች ባለማቋረጥ እምቢልታ ይነፉበት የነበረው የእግዚአብሔር ክብር ባለማቋረጥ ይታይበት የነበረው ነበረው። እግዚአብሔር አምላክ የተመሰገነ ይሁን። እና ያንን የአምልኮ ድንኳን እግዚአብሔር አምላክ የተመሰገነ ይሁን በብሉይ ኪዳን በአሞጽ ላይ ይናገራል፣ እንደገና በአዲስ ኪዳን በሐዋርያት ሥራ ላይ ይናገራል። እና በሁለቱም ላይ የሚለው ምንድነው? የወደቀውን አርጅቶ ነው እንጂ የወደቀው እግዚአብሔር ስለጣለው አይደለም። ስለዚህ አሁን እግዚአብሔር መልሶ ያድሰዋል። እና በእኛም ዘመን እግዚአብሔር በጣም የተለየ የአምልኮን ነገር እግዚአብሔር እያስነሳ ነው። ታመምኩኝ፣ ወደቅኩኝ፣ ፈረጥኩኝ ሳይሆን ነገር ግን ለእግዚአብሔር ክብር የሚናገር እግዚአብሔር ምን ያህል ኃያል እንደሆነ፣ እግዚአብሔር ተዋጊ እንደሆነ፣ እግዚአብሔር በክብር የሚቀመጥ አምላክ እንደሆነ፣ እኛም ደግሞ በታች በምድር ሆነን እንደምናመልከው የሚናገር አምልኮ የተሞላበት ያንን የዳዊትን ድንኳን እግዚአብሔር ያስነሳዋል። ሌላው እግዚአብሔር ሪስቶር የሚያደርገው ምንድን ነው? የእስራኤልን መንግስት እግዚአብሔር ሪስቶር እንደሚያደርገው የሐዋርያት ሥራ 1 ከ7 እስከ 8 ላይ ይናገራል። ኢየሱስ ክርስቶስ ወደ ሰማይ ሊያርግ ሲል በቃ የእስራኤል መንግስት ደግሞ እንደሚታደስ ይናገር ነበረ። ሶስተኛው ነገር አይ ቢሊቭ ሊታደስ ያለው ነገር ቢኖር ምንድን ነው? እሱ የአፖስቶሊክ ክርስቲያኒቲ፣ ይሄ በሐዋርያቶች ዘመን የነበረው የሐዋርያቶች ክርስትና በሐዋርያት ሥራ ላይ ኦልሬዲ ጀምሯል። የሐዋርያት ሥራ 2 ስትመለከቱት እዛ ላይ ነው የጀመረው። በቃ አብሮ በመጸለይ እንጀራን በመቁረስ በህብረት እንደገና በሐዋርያቶች ትምህርት ይበረቱ እንደነበረ ከዛም በኋላ ሶስተኛው ምዕራፍ ላይ ተአምራቶች ሲፈጸሙ እናያለን እና አራተኛው ምዕራፍ ላይ ደግሞ በአንድነት ተባብረው ሲጸልዩ የነበሩበት ስፍራ እንደተነቃነቀ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ብዙ መቀጠል ይቻላል፣ ግን ዋናው ነገር ምንድን ነው? እንግዲህ ስለ እግዚአብሔር ልብ ስናስብ ይሄንን ነገር ብናስበው ብዬ ነው እና እግዚአብሔር ወደ ልቤ ስላመጣው እና የእግዚአብሔር አብ ልብ ወይም ደግሞ የእግዚአብሔር አብ ፍቅር የሚለውን ስንመለከት አንዱ ትልቁ ነገር እግዚአብሔር ወደ ልቤ ያመጣው ነገር ምንድን ነው? እሱ በዘመናት ሁሉ ይህ ሚስጥር እንዳይገለጥ ጠላት he was working overtime
ምክንያቱም ሰዎች የእግዚአብሔርን ልብ መረዳት ከቻሉ እንደ እግዚአብሔር ልብ ትርታ መራመድ ይችላሉ። እግዚአብሔር አምላክ የተመሰገነ ይሁን። እኔ ድሮ የመጨረሻው ልጄ ሳቅፋት እንደዚህ የሁለት ዓመት የአንድ ዓመት ተኩል የሁለት ዓመት ሆና ጆሮዋን ልቤ ላይ ታደርግና ታዳምጣለች የልቤን ትርታ። ከዛም በኋላ የራሷን ልብ ትይዝና ሲንክሮናይዝ እንዲያደርግ ትፈልጋለች። አንፎርችኔትሊ እኔ እዛን ጊዜ ትንሽ በእድሜም ጨምሬያለሁ፣ እሷ ገና ህፃን ነች። የእሷ ልብ እንደ ጉድ ነው የሚመታው፣ የእኔ ደግሞ ትንሽ ዘግየት እያለ ነው የሚመታው እና ሲንክሮናይዝ ማድረግ አልተቻለም። ግን የእሷ ጥረቷ ምንድን ነበረ? የእሷ ልብና የእኔ ልብ እንዲገናኝ ነበረ። እና ዛሬ አይ ብሊቭ የእግዚአብሔር ትልቁ መሻቱ ምንድን ነው? የእኛ ልብ ከእሱ ልብ ጋር እንዲገናኝ እና ልባችን ከእሱ ልብ ጋር ሲንክሮናይዝ አድርጎ እንደሱ ልብ ሀሳብ መራመድ እንድንችል። እግዚአብሔር አምላክ የተመሰገነ ይሁን። ግን ጠላት በዘመናት ሁሉ he was working overtime በቃ ከሰዓት ውጪ ነበር ሲሰራ የነበረው ይሄ ነገር ለኛ እንዳይገለጥ። እግዚአብሔር አምላክ የተመሰገነ ይሁን። እነሆ የጠላትን አሰራርና ሐሳብ በመስበር እግዚአብሔር አሁን ልቡን ለአካሉ እየገለጠ ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። የኢየሱስ ክርስቶስንም ተልእኮ ስትመለከቱ primarily ለኛ ኃጢአት እንደሞተ ያው የእግዚአብሔር ቃል ያስተምረናል። ወደ መስቀል እንደሄደ የእግዚአብሔር ቃል ያስተምረናል። ወንጌል የሚለውን ሐሳብ ሁሉ ጊዜ ስናስብ አንድ ነው። በቃ ወንጌል ማለት ምንድነው? ኢየሱስ ክርስቶስ ለኛ ኃጢአት ሞተ፣ ተቀበረ፣ በሶስተኛው ቀን ከሙታን ተነሳ። እግዚአብሔር አምላክ የተመሰገነ ይሁን። ከዛ ውጭ ወንጌል የለም እና ዋናው ተልእኮ እሱ ነው። ከዛ ሌላ ግን ኢየሱስ ክርስቶስ የመጣበትን ሐሳብ ስንመለከት የእግዚአብሔርን አብ ልብ ለኛ ለመግለጽ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አብን ለኛ ሊያሳየን፣ ለዚህም ነው እግዚአብሔር ቃል ሲናገር በዮሐንስ አንደኛው ምዕራፍ ላይ በተለይ 14 ላይ እነሆ ስጋ ለብሶ በእኛ ውስጥ እንደተገለጠ ከተናገረ በኋላ ወደ ታች ወረድ ይልና ምንድን ነው የሚለው? እነሆ እግዚአብሔርን ማንም እስከ ዛሬ እንዳላየው፣ ነገር ግን በአባቱ እቅፍ የሚኖረው አንድያ ልጁ እሱ ተረከው፣ እሱ ገለጸው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የእግዚአብሔር አብን ልብ ሊገልጽልን መጣ። እግዚአብሔር ከእኛ ምን እንደሚፈልግ፣ እግዚአብሔር ለእኛ ልቡን እንዴት ሊያስታውቅ እንደፈለገ ክርስቶስ ኢየሱስ ወደዚህ መጣ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ለዚህም ነው አንዱ ትልቁ ነገር ሰሞኑን ስለ እግዚአብሔር ፍርሃት ሳስተምር ነበረ፣ በተለይ breaking the spirit of fear። በቃ ይሄ fear based thinking እና ላይ ቤስት፣ ባለፈው ሳምንትም ብሎጌ ላይ ያወጣሁት ምንድን ነው ላይ ቤስት፣ በተለይ በውሸት ላይ የተመሰረተ አመለካከትን አስተሳሰብን መስበር ነው። ያው አንዱ ትልቁ ከተማርኩት እና ከተረዳሁት ነገር ኢት ሉክስ ላይክ በእኛ ህብረተሰብ ብዙ ውሸት የለም መሰለኝ እና ካሉኝ ብሎጎች በሙሉ ብዙ ተደማጭነት ያላገኘው እሱ ነው። እና በብዙ አለ አይደለም፣ ብዙ ጊዜ ብዙ ሰዎች የሚያዳምጡት መልእክት በቃ በቅባት መስበር መፈወስ የሚለውን ነገር በጣም አብዝተው ያዳምጡታል። በተለይ ይሄ ላይ ቤስት አለ አይደለም ቲንኪንግ፣ እሱን እንዴት መስበር፣ በውሸት ላይ የተመሰረተን አመለካከት እንዴት መስበር የሚለውን ብዙ ሰው አይደለም ያዳመጠው፣ ምክንያቱም በእኛ ህብረተሰብ ውሸት ስለሌለ። እንግዲህ ያንን ምን ማለት እንደሆነ ስለሚገባችሁ እዛ ላይ ተዋለሁ። እና ከውሸት ሌላ ደግሞ ምንድን ነው ሌላ ሳስተምር የነበረው ቤተክርስቲያናችን ፊር ቤዝድ ቲንኪንግ፣ በተለይ በፍርሃት ላይ የተመሰረተ አስተሳሰብ በቃ እሱን እንደ መስበር እንዳለ እና ያንንም ደግሞ ከእግዚአብሔር ፍርሃት ጋር አያይዤ ነበር የምናገረው። እና ብዙ ጊዜ የእግዚአብሔር ፍርሃት the fear of God ሲባል ሰዎች ቴረር የሚያንቀጠቅጥ ነገር ይመስላቸዋል። እና that's not what it is ያ እሱ አይደለም። እና እኛ የእግዚአብሔር ፍርሃት አለን፣ እግዚአብሔርን ግን አንፈራውም። የእግዚአብሔር ፍርሃት አለን we have the fear of God period እና የእግዚአብሔር ፍርሃት አለን። ያም ደግሞ ማለት ምንድን ነው? ሪስፔክት ኦ በቃ ታላቅነቱን አላደለም መመልከት፣ በታላቅነት ክብር የተገለጠ አምላክ እንደሆነ ለሱ የሚገባውን ክብር መስጠት ማለት ነው። እና የእግዚአብሔር ፍርሃት አለን፣ እግዚአብሔርን ግን አንፈራው። ምክንያቱም የእግዚአብሔር ቃል ሲናገር ፐርፌክት ላቭ ሻል ካስት አውት ፊር እና አንደኛ ዮሐንስ 4:18 ላይ እውነተኛ ፍቅር አለ አይደለም የተፈጸመ ፍቅር አለ አይደለም ወደ ፐርፌክሽን የመጣ ፍቅር
ፍርሃትን አሽቀንጥሮ ይጥላል ይላል። ስለዚህ እግዚአብሔርን ፍርተን አላደለ በፍርሃት መንቀጥቀጥ ሳይሆን የእግዚአብሔር ፍርሃት አለን፣ አክብሮት አለን። እግዚአብሔር ታላቅ ነው፣ በክብር የተሞላ አምላክ ነው። ስለዚህ we have that awe of him. Hallelujah. Blessed be the name of the Lord. እና ዘዳግም 6:4 ላይ እንግዲህ አሁን ጥቅሶቹን አንዳንድ ጊዜ ከተሰማኝ ያነባዋለሁ፣ ካልሆነ ግን ለእናንተ ተውላችኋለሁ። እና please kindly እና ጊዜ ወስዳችሁ እንድታነቡት አበረታታችኋለሁ። አልገፋፋችሁም፣ አበረታታችኋለሁ። እና ዘዳግም 6:4 ላይ ብዙ ጊዜ ሳነበው ተሰማላችሁ፣ እስራኤል ሆይ ስማ ይላል። እና ይሄ በቃ ልክ እንደ አዋጅ ነው። እና እግዚአብሔር አምላክ አንድ አምላክ ነው አለ አይደለም? እግዚአብሔር አምላክ አንድ አምላክ ነው ይላል። እና the Hebrew word is echad, you know, Shema Israel. Adonai Eloheinu, Adonai Echad. So, which means Echad is unified. And now, Bandinet, Egziaber Ab World, Menfes Kedus, Bandinet and Hono, Yetagalets Ubat Simno. And now, Unity no. Lazamno, Zafitret and Hyasimintalai, and no son, Bemelkachin and Neftarilal, Egziaber Kasin Nagar. And the Ganam Degmo, Bemelkufet Arawilal. ከዛም በኋላ ደግሞ በተለይ ዘፍጥረት 11:7 ላይ የባቤልን ግንብ እግዚአብሔር ባፈረሰ ጊዜ ምንድነው የሚለው? 11:7 ላይ let us go down እና እንውረድ ነው ያለው። ልውረድ አይደለም ያለው፣ እንውረድ ነው ያለው። እና even though ቃሉ እግዚአብሔር አምላክህ አንድ ነው ቢልም it is a unified one አላደለም? በዛ አንድነት ውስጥ የእግዚአብሔር መንፈስ አለ፣ ኢየሱስ ክርስቶስ አለ። እና ለዛም ነው እንውረድ እያለ የሚናገረው። እና ያንን ስንመለከተው እንደገና በቃ ህብረቱ በዛ ውስጥ ይታየናል። እና ይሄንን ምልበት ምክንያት ስላለኝ ነው። ምክንያቱም ኢየሱስ ክርስቶስ በዛ ህብረቱ ስላለ የእግዚአብሔር ኮኢኳል ከእግዚአብሔር ጋር እኩያም ስለሆነ ነገር ግን እንደ መቀማት ቆጠረው ይላል ፊልጵስዩስ 2 ላይ ራሱን አዋርዶ በስጋ ተገልጦ መጣ። ነገር ግን የመጣው ደግሞ ያንን የእግዚአብሔር አብ ታላቅነትን የእግዚአብሔርን አብ ልብ ሊገልጽልን ነው። እግዚአብሔር አምላክ የተመሰገነ ይሁን። እንደገና ሌላ ጥቅስ ላሳያችሁ ፈልጋለሁ። እሱን ባነበውም ደስ ይለኛል። ኢሳይያስ 48ኛው ምዕራፍ ላይ ሃሌሉያ blessed be the name of the Lord ኢሳይያስ 48ኛው ምዕራፍ ላይ ከ12 ጀምሮ ያለውን አነባዋለሁ። ያዕቆብ ሆይ የጠራህ እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እና ለኬ አልፋ ኤን ኦሜጋ የሚለው ነው። እና አልፋና ኦሜጋ ነኝ ማለት ነው። ከዛም በኋላ ወደ ታች ወረድ ብለን ከተመለከት ነው በተለይ ቁጥር 14 ላይ እናንተ ሁሉ በአንድነት ተሰብስባችሁ ስሙ፣ ከእነርሱም ይህን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል፣ ክንዱንም በከለዳውያን ላይ ይገልጻል ይልና ከዛም በኋላ 16 ላይ ወደ እኔ ቅረቡ ይህንንም ስሙ ይላል። እኔ ከጥንት ጀምሮ በስውር አልተናገርሁም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርሁ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ሃሌሉያ። እንግዲህ ተመልከቱ፣ በነቢያት መንፈስ ሆኖ ጌታ እግዚአብሔርና መንፈሱ ይላል። እንደገና የእግዚአብሔርንም ህብረት እዚህ ላይ ይናገራል ማለት ነው። ጌታ እግዚአብሔርና መንፈሱ ልከውኛል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. እና ይሄ ሁሉ ነገር እንግዲህ የሚያሳየን ምንድነው? እሱ ኢቨን ኢየሱስ ክርስቶስ በብሉይ ኪዳን እንደነበረ ያው አንዱ የሚገልጽልን ሐሳብ ምንድነው? በተለይ በአንደኛ ቆሮንቶስ 10ኛው ምዕራፍ ላይ ደስ የሚል ቃል አለ። ከቁጥር 1 ጀምሮ ያለውን እናነባዋለን። እና ምንድነው የሚለው? ወንድሞች ሆይ ይሄን ታውቁ ዘንድ ወዳለሁ አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣
ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። አሁን እዛ ውስጥ አልገባም እና ከዚህ በፊትም ተናግሬዋለሁ፣ በተለይ በደመናና በባህር መጠመቅ የሚል በዛ ላይ ብቻ አንድ ትምህርት ሰጥቻለሁኝ። ብሎጉ ላይ ወደኋላ ሄዳችሁ መመልከት ትችላላችሁ። ሁሉንም ያንን መንፈሳዊ መብል ሁሉ በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ ይላል እና ተመልከቱ፣ አሁን ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል። እንግዲህ ተመልከቱ፣ በብሉይ ኪዳን የብሉይ ኪዳን ሰዎች የጠጡበት ያ አለት ክርስቶስ ነበረ እና ክርስቶስ በብሉይ ኪዳንም ጊዜ እንደነበረ ያው የእግዚአብሔር ቃል እንግዲህ ያሳየናል። በተለይ ሙሴ ጀርባዬን ታያለ ሲለው ያው የታሪክ በተለይ የቴዎሎጂ አስተማሪዎች ቴዎፋኒ ይሉታል the pre-appearance of Christ እና የክርስቶስ ኢየሱስ በስጋ ከመገለጡ በፊት የነበረው አፒራንሱ ነው እያሉ ይናገራሉ። አሁን እዚህ ኮምፕሊኬትድ የሆነ ነገር ውስጥ ማስገባት አልፈልግም። ከዛም በኋላ ደግሞ ያው ቁጥር 9 ላይ እዛው ላይ ስትመረከቱ 10:9 ላይ እንደዚህ የሚል ቃል አለ፣ ከነርሱም አንዳንዶቹ ጌታን እንደተፈታተኑት በባቦችም እንደጠፉ ጌታን አትፈታተን ይላል። እና አሁን ከብሉይ ኪዳን ያለውን in a parallel context በማወዳደር በዛን ጊዜ ጌታን እንደፈወሱ እንደፈተኑ አሁንም ደግሞ ጌታን እንዳትፈትኑ ይላል። እና ያ እንግዲህ የሚያሳየው በዛም የነበረው ጌታ አሁንም ያለ ጌታ ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። አሁን እዛ ነገር ውስጥ አልፌ መግባት አልፈልግም። ከዛ በኋላ ግን ደስ የሚለው ምንድነው እሱ የዮሐንስ ወንጌል አንደኛው ምዕራፍ ላይ አንድ ላይ ምንድነው የሚለው፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ከዛ በኋላ ቁጥር 14 ላይ ቃልም ስጋ ሆነ በመካከላችንም አደረ ይላል። እና the same word ከመጀመሪያው ጀምሮ በእግዚአብሔር ዘንድ የነበረው ያ ቃል እና አሁን በስጋ ተገልጾ በመካከላችን አደረ። እንደገና በስጋም የተገለጠበት ዋነኛው ምክንያት ምንድነው? አንደኛ በመስቀል ላይ ለመሞትና የኛን ኃጢያት ከኛ ለማስወገድ እና ሁለተኛ ደግሞ እግዚአብሔር አብን ለኛ ለመግለጽ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። በመካከላችንም አደረ ይላል እና በመካከላችንም ተገለጠ። Blessed be the name of the Lord። እና he came ልክ በስጋ መልክ ሳይሆን ስጋ ለብሶ ነው እና መልክ ሳይሆን ስጋ ለብሶ ነው የመጣው። እግዚአብሔር አምላክ የተመሰገነው። ለዛም ነው ሲናገር በተለይ ወደታች ወረድ ካላችሁ ቁጥር 12 ላይ ምንድነው የሚለው፣ ከ11 ጀምሮ ያለውን ስታነቡት ወደ ራሱ ወደ ሆኑ መጡ፣ እነሱ ግን አልተመለከቱትም አላስተዋሉትም ይላል። ነገር ግን በስሙ ለሚያምኑ ለነሱ እግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው። Blessed be the name of the Lord። እንግዲህ that is where we find the heart of the Father። እና እግዚአብሔርን ልብ የምናገኝበት ያ ነው እንግዲህ መንስኤው መነሻው። ስለዚህ ወደ ራሱ ዘመዶች ወደ ራሱ ወገኖች መጣ፣ እነሱ ግን አላስተዋሉትም አላወቁትም። ነገር ግን ላመኑት አላ አይደለም በስሙም ለተጠሩት ለነሱ የእግዚአብሔር ልጆች ሃሌሉያ የሆኑ ዘንድ ስልጣንን ሰጣቸው። እንግዲህ የመጀመሪያው አይደንቲቲ የምናገኝበት ስፍራ እዛ ነው። በቃ የእግዚአብሔር ልብ ለኛ የሚገለጥበት ስፍራ እዛ ነው። ስለዚህ ዋናው አመጣጡ ከኃጢአተኛ ነፃ ማውጣት፣ ከዛም በላይ ደግሞ እግዚአብሔር አብን ለኛ መግለጥ እና እግዚአብሔር አብንና እኛን አስታረቀን። እግዚአብሔር አምላክ የተመሰገነው። እኛም በእግዚአብሔር አብ አመንን እና የሱ ልጆች ሆነን ልጆቹ እንሆን ዘንድ ስልጣንን ሰጠን። እግዚአብሔር አምላክ የተመሰገነው። Blessed be the name of the Lord። እንግዲህ የእግዚአብሔር አብ ልብ የሚገለጠው ለልጆቹ፣ እኛ ባሪያዎቹ አይደለንም። ነገር ግን ልጆቹ እንሆን ዘንድ አባ አባት ብለን የምንጠራበትን ያንን ስልጣን ሰጥቶናል። እግዚአብሔር አምላክ የተመሰገነው። አባታችን ስለሆነ እኛም ደግሞ የእሱ ልጆች ስለሆንን የእሱ ልብ ስላለን፣ ስለዚህ የእሱ ልብ ለእኛ ስለሚገለጥልን እንደ ፈቃዱ መመላለስ እንችላለን። ዋናው ነገር ግን የእኛ ልብ ትርታ ከእሱ ልብ ትርታ ጋር ሲንክሮናይዝ እያደረገ ነው ወይ ነው ጥያቄው። እግዚአብሔር አምላክ የተመሰገነው። ይሄ እንግዲህ ዝም ብሎ እንደ ፕሪያምብል እንደ መግቢያ ነው እንጂ የእግዚአብሔር አብ ልብ የሚለውን ነገር ለረጅም ጊዜ ያስተማርኩትን ትምህርት ነው አሁን በአጭሩ ለመግለጽ የምሞክረው። እግዚአብሔር ግን ያው ውሃውን እየሞከርኩት ነው፣ ቴስቲንግ ዋተር እና እመለከታለሁ ምን ያህል መረዳት እንዳለ። እና እግዚአብሔር ደግሞ ሪሊዝ አርግ ካለኝ አላደለም ቀጥዬ መልቀቅ እችላለሁኝ። እግዚአብሔር አምላክ የተመሰገነ ይሁን።
እና ስንመለከተው እዚህ ላይ እንግዲህ ከመጀመሪያም አምላክ ነበረ ከእግዚአብሔር ዘንድ ነበረ አሁን ግን በስጋ ተገለጠ በመካከላችን አደረ እንደገና ደግሞ ወደ ራሱ ወደ ሆኑት መጣ አልተቀበሉትም ነገር ግን ለኛ ላመነው የልጅነትን መብሰት ሆናል እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord hallelujah jesus blessed be the name of the lord አሁን እንደገና ተመልሼው ፍርሃት የሚለው ጋር ልምጣና ለምንድነው ግን እግዚአብሔርን የምንፈራው Now, I want you to understand the difference between Egziaber and Mefrat and Egziaber Frat. Egziaber Frat Allen. Egziaber Frat Allen. Egziaber and Mefrat Degmol Elanagadno. And now, Lemon de Nogan, Egziaber and Mefro. Bzugze, Kamadrawi Abato Chachingara, Equate and Naragol, and now what I draw. And a very good classic example, Menandigze, Sunday Schoolust. አንድ ትልሽ ልጅ እየተማረ ያለ አስተማሪዋ አስተምራ ከጨረሰች በኋላ ከዛ በኋላ ስለ ጌታ ጸሎት ነበር ያስተማረቻቸው ከዛ በኋላ ያንዳንዳቸውን እንዲጸልዩ ጌታን ጸሎት ጠየቀቻቸው ሁሉም ጸለዩና እዚ ልጅ ጋር ስትደርስ አንተ ጸልይ ያለችው አይ አልጸልይም አለ ለምንድን ነው ስትለው አይ እግዚአብሔር ልክ እንደኔ አባት ከሆነ ለምንድን ነው በሰማይ የምትኖር አባታችን ነው ብዬ የምጸልየው እና እንደ አባቴ ከሆነ አልጸልይም ለሱ አለ እና ለዘላለም ከሱ ጋር ግንኙነት ማልፈልግም እና ብዙ ጊዜ ፍርሃት የሚኖርን የእግዚአብሔር ፍርሃት ሳይሆን እግዚአብሔርን መፍራት የሚመጣው ብዙ ጊዜ ምንድነው እሱ እግዚአብሔርን ልክ ከምድራዊ አባቶቻችን ከምድራዊ ገዢዎቻችን ከምድራዊ አስተዳዳሪዎቻችን ሃሌሉያ ከነሱ ጋር በማወዳደር እግዚአብሔር እንደነሱ ይከፋብናል ብለን ስለምናስብ ነው ነገር ግን አሁን ዮሐንስ ወንጌል ላይ ያለው ሐሳብ ሲገልጽልን በስሙ ስለምናምን በስሙ ስለተጠራን እነሆ ያባትነት ልብ ለኛ ስላለው ልጆቹ እንሆን ዘንድ ስልጣንን ሰጥቶናል እግዚአብሔር አምላክ የተመሰገነ ይሁን ምናልባት ይሄ እንዴት እንደምትረዱት አላውቅም አይ አክቹአሊ የልጅነት መብታችን በፉከራ አይደለም ይመጣው ቆርጠዋለሁ ፈልጠዋለሁ በማለትም አይደለም ነገር ግን የእግዚአብሔርን አብ ልብ በመረዳት የእግዚአብሔርን አብ ልብ በመቀበል እንደገና በስሙ አምነን የልጅነት ስልጣን እንደተሰጠን ያንን በመረዳት እና ብዙ ጊዜ ፉከራና እኔ በእንግሊዘኛ በገልጸው ይቀለኛል appropriate ማድረግ እና it is one thing to confess the word it is another thing to appropriate the word አንዳንድ ጊዜ ቃሉን ማንበብ አንድ ነገር ነው ቃሉን መናገር አንድ ነገር ነው ቃሉን ግን ወደ ህይወታችን አፕሮፕሬት ማድረግ ምንድነው ቃሉ በህይወታችን እንዲዋሃድ መንገድ መፍጠር እግዚአብሔር አምላክ የተመሰገነ ነው ወይም ደግሞ አላ አይደለም መፍቀድ ቃሉ በህይወታችን አላ አይደለ ስፍራ እንዲያገኝ መፍቀድ እና we appropriate the word ከራሳችን ጋር እንዲዋሃድ እንፈቅድለታለን እግዚአብሔር አምላክ የተመሰገነ ነው ስለዚህ መስማት ማዳመጥ መፎከርና አፕሮፕሬት ማድረግ የተለያዩ ነገሮች ናቸው እና እዚ ላይ ምንድነው እሱ ለሴቶችም ከሆነ እንደ ባላቸው ያውታል እግዚአብሔር አላ አይደለም እንደ ገዢዎች እንደ አስተዳዳሪዎች እንደ አባቶች ስለዚህ ፍርሃት ይኖራል ነገር ግን የእግዚአብሔር ፍርሃት የሚኖርን ምንድነው ስለምንወደው አባቶቻችን የአባቶች ፍርሃት አለ እና አንደኛው በጣም የሚገርመኝ ቃል ምንድነው እሱ ስለ እግዚአብሔር ፍርሃት ሳስተምራ አስተምራዋለሁ እና የይስሐቅ ሚስት ምንድነው በይስሐቅ ፍርሃት ማለት ይችላል በይስሐቅ ፍርሃት እና who was the fear of Isaac የይስሐቅ ፍርሃት ነው ማን ነበር እግዚአብሔር ነው ሌላ አይድል ወይም ደግሞ አማልክቶችን አያመልክም ነበር ስለዚህ እግዚአብሔር የእግዚአብሔር ፍርሃት ይኖርናል ለምንወዳቸው ሰዎች የአክብሮት አለ አይደለም የነሱን መፍራት ሳይሆን በቃ የአክብሮት ነገር አለ በውስጣችን እና exactly that's what it means ለእግዚአብሔር ለታላቅነቱ ለክብሩ ለአምላክነቱ ያለ ክብር ነው እግዚአብሔር አምላክ የተመሰገነ ነው blessed be the name of the lord እና ብዙ ጊዜ ይሄ የተሰበረ ልብ የሚለውን ነገር ስንመለከተው ሁሉ ጊዜ it is the result of unfulfilled expectation እና አጠባበቆች አሉ በቃ ይሄ ይሆንልኛል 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 ብለን ያው እግዚአብሔርም ቃል ፕሮቨርብ ላይ እንደሚናገረው አለ አይደለም ይሄ ያልተሟላ ተስፋ ልብን ታደክማለች ይላል you know ያልተሟላ ተስፋ
ያልተፈጸመ ተስፋ እና ልብን ያደክማል ይላል እና it makes the heart sick በቃ እና ብዙ ጊዜ የልብ መታመም የሚመጣው ምንድን ነው እሱ ወይም መድከም ወይም ተስፋ መቁረጥ የሚመጣው ምንድን ነው ብዙ ነገሮችን ጠብቀን ሳይሳኩ ሳይሟሉ ሲቀሩ ተስፋ እንቆርጣለን እና የዛን ጊዜ እንግዲህ አላህ በተለይ ቫልዩ ከምናረጋቸው ዋጋ ከሰጠናቸው ሰዎች ከምናከብራቸው ሰዎች ብዙ ኤክስፔክቴሽን አለን ያ ኤክስፔክቴሽን ሳይሟላ ሲቀር እናዝናለን ግን እግዚአብሔር እንግዲህ የተናገረ ያለው ምንድን ነው እሱ አይ ቲንክ እሱ እንደማንኛቸውም ሰዎች አይደለም እኔ ሁልጊዜ መናገር የምፈልገው ምንድን ነው ኤርሚያስ 1:12 የተናገረውን ቃል ከቃሉ በስተጀርባ በመቆም የተናገረውን ቃል የሚያሟላ የሚያሳካ አምላክ ነው እግዚአብሔር አምላክ የተመሰገነው ከቃሉ በስተጀርባ የሚቆም አምላክ ነው እና እሱ የሚናገረውን ቃል ብዙ ጊዜ እንደምናገረው you can almost take it to the bank በቃ ወደ ባንክ ወስዳችሁ መመንዘር ትችላላችሁ የእግዚአብሔርን ቃል ችግሩ ምንድነው አንዳንዴ በሱ ስም ደግሞ የሚናገሩ ሐሰተኞች አሉ እግዚአብሔር ተናግሯል ይላሉ እና እግዚአብሔር ሳይናገር ተናግሯል ስለተባለ ያ ኤክስፔክቴሽን ስላልተሟላ አንዳንድ ጊዜ ተስፋ የመቁረጥ ነገር አለ ያልተሟላ ተስፋ ልብን ታደክማለች እና ወራና ሳብድ እና ኢሳይያስ 61:4 ላይ ስንመለከተው restoration of many generations one now እግዚአብሔር ልቡ ምንድነው ብዙ ትውልዶችን የመሰብሰብ የመታደግ እንደገና ደግሞ ወደ ተሐድሶ ማምጣት እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord እንግዲህ ያ ነው የእግዚአብሔር አብ ልብ የኛም ደግሞ የእግዚአብሔር አብ ልብ ካለን ያባትነት ልብ ካለን ዋናው ሐሳቡ ምንድነው እሱ በቃ restoration of many generations ብዙ ትውልዶች የተበላሹ ትውልዶች አሉ የደከሙ ትውልዶች አሉ የወደቁ ትውልዶች አሉ ከእግዚአብሔር መንግስት የወጡ ትውልዶች አሉ እና የኛ ጥሪ እንግዲህ እነሱን restore ማድረግ መመለስ ማቅናት blessed be the name of the lord hallelujah እንደገና ደግሞ ዳዊት 68:5 ላይ ምንድን ነው የሚለው እግዚአብሔር he is a father to the fatherless በቃ አባት ለሌላቸው አባት ነው ዛሬ ብዙዎች የልብ ስብራት ያላቸው ምንድነው የሚወዷቸው አባቶቻቸው ከዚህ ዓለም በሞት ተለይተዋል በቅርብ ከብዙ ክላይንቶች ጋራ ስትራግል አረጋለሁ በቃ በቅርብ አባቶቻቸውን ያጡ ምን ያህል እንደሚቸገሩ አውቃለሁ ከዛ በኋላ ተስፋ እንደሚያጡ ነገር ግን አንድ ምረዳው ነገር ምንድነው እሱ እግዚአብሔር ግን አባት ለሌላቸው አባት ነው he is a father to the fatherless እግዚአብሔር አምላክ የተመሰገነው ግን የእግዚአብሔር ልብ እንዴት ነው መንገልጸው እግዚአብሔር ልቡን በኔ ከገለጸ ኢየሱስ ክርስቶስ የእግዚአብሔር ልብ ለኔ ሊገልጽ ከመጣ እነሆ እግዚአብሔር ሊገልጽ ከመጣ የእግዚአብሔር ልብ ከተረዳ እግዚአብሔር አባት ለሌላቸው ለሌላቸው አባት ከሆነ እኛስ እንዳገልጋዮች ምንድነው መሆን ያለብን እናቶች ከሆነን እናቶች እናት ለሌላቸው እናቶች መሆን አባት ለሌላቸው አባቶች መሆን እግዚአብሔር አምላክ የተመሰገነ ይሁን ያ ነው እንግዲህ what we call the heart of a father የአባትነት ልብ ምን ነው ያ ነው ዛሬ ስንመለከት ሁሉ ነገር ወቀሳ ነው እና አንዳንዴ እንደውም ብሉይ ኪዳን ውስጥ ያለን ይመስለኛል የኩነኔ አገልግሎት በቃ ጸሎቱ መኮነን ነው መቃተቱ መኮነን ነው እንደገና ኢንተርሴሽኑ ኩነኔ ነው በቃ በሰዎች ላይ ኩነኔን መናገር አለ አይደለም እና እግዚአብሔር ግን አሁን ያንን ያባትነት ልብ በውስጣችን እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord እና ያዕቆብ 1:17 ላይ ምንድነው የሚለው በተለይ 1:17 ላይ ስንመለከተው ምን ይላል መልካም ስጦታና በጎ ስጦታ የመጣው ሁሉ ከብርሃን አባት አይ ቲንክ ባነበው ደስ ይለኛል blessed be the name of the lord ያዕቆብ የያዕቆብ መጽሐፍ hallelujah blessed be the name of the lord አንደኛው ምዕራፍ ላይ ቁጥር 17 ላይ በጎ ስጦታ ሁሉም ፍጹም በረከት ሁሉ ከላይ ናቸው መለወጥ በርሱ ዘንድ ከሌለ በመዞርም የተገለጠ ጥላ በርሱ ዘንድ ከሌለ ከብርሃን አባት ይወርዳሉ ይላል
And now, even every good gift that we have received, የኛ ነው ብለን እንኳን የምንኩራራበት አንዲትም ስጦታ የለችም። የመጣው ስጦታ ሁሉ ከብርሃን አባት በጎ ስጦታው ከብርሃን አባት የመጣ ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. አሁን እንግዲህ የብርሃን አባት ለኛ ያስተላለፈውን ከተናገረ በኋላ ቁጥር 27 ላይ ሄድና ተመልከቱ ምን እንደሚል። ንጹህ የሆነ ነውር የሌለበትም አምልኮ በእግዚአብሔር አብ ዘንድ ይህ ነው። Hallelujah. ልቡን ስለገለጸልን በእግዚአብሔር አብ ልብ ውስጥ በእግዚአብሔር አብ ሐሳብ ውስጥ ይሄ ነው። ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከመገኝ እድፍ ሰውነቱን መጠበቅ ነው ይላል እግዚአብሔር አምላክ የተመሰገነም። ስለዚህ ወላጅ የሌላቸው ልጆች ይሄንን እንግዲህ በስጋ ነገር ብቻ እንመልከተው። በተለይ በስጋ ቤተሰቦቻቸውን ያጡ ሳይሆን ስንቱ ነው አሁን በመንፈስ ያለ አባት ሚዟዳረው ሚሽከረከረው ወይ ሚንከራተቱ አይ ቲንክ ዘ ራይት ወርድ ኢዝ ሚንከራተቱ እና ያላባ ሲንከራተቱና ጥፋትን ሲያጠፉ ደግሞ ጥፋት አጠፉ ብለን ወክሳቸዋለን እንኮንናቸዋለን። ግን የጠፉት ለምንድነው? አባት ስለሌላቸው ነው። ስለ አባት ስናገር አንድ ወደ ልብ የሚመጣው ምንድነው? we are image makers በልጆቻችን ላይ image ምን ሰራውኛ ነው። በቃ እኔ at least በሶስቱ ልጆቼ ላይ የምችለውን ሰራው እና አባቶች ያኑ ጥሪያችን። እንግዲህ እነዚህ አባት የሌላቸው ፓስተሮች አገልጋዮች ወንጌላውያን በየቦታው እየተንከራተቱ ሐሰተኛ ዶክትሪን ውስጥ ቢገቡ ሐሰተኛ ትምህርት ውስጥ ቢገቡ እኛን ያስደንቀናል? ምክንያቱም አባት ስለሌላቸው የሚመክራቸው ስለሌለ ተው ተመለሱ የሚላቸው ስለሌለ። በርግጥ ያንንም ደግሞ ስናገር አንዳንዶቹም ሰበር ናቸው፣ በጣም እንትኖች ናቸው፣ ጨካኞች ናቸው። ወይም ደግሞ ትዊት የሚለውን መናገር አልፈልግም፣ ነገር ግን በቃ መስማት የሚፈልጉም አይደሉ፣ በቃ እኛ እናውቃለን የሚሉ አሉ። ግን ትልቁ ነገር ምንድነው? እኛ የአባትነትን ልብ ገልጸን እነሱ አንፈልግም ቢሉ ይሻላል። እና እኛ አባትነትን ልብ ሳንገልጽ አለ አይደለም እነሱ የናረጉ ብለን ከመንኮንን የአባትነትን ልብ ካሳየናቸው በኋላ ከዛ በኋላ እነሱም ቢቢሉ የነሱ ኃላፊነት ነው። ግን ትልቁ ነገር ምንድነው? ያው ያዕቆብ እንደሚናገረው ምንድነው? በቃ ቤተሰቦች የሌላቸው ወላጅ የሌላቸው ህፃናቶች መበለቶችን መጎብኘት። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. እንግዲህ ያ እንደሆነ የአባትነት ልብ ይነግረናል። እግዚአብሔር አምላክ የተመሰገነ ይሁን። እንደገና ደግሞ አንደኛ ቆሮንቶስ 11:3ን ስትመለከቱ ሁልጊዜ ይሄንን ምን አለ? በቃ the divine chain of command እና በቃ ይሄ መለኮታዊ አለ አይደለ? ከላይ ከመጣ ትዛዝ ከላይ የመጣ ትዛዝ ያለበት አለ አይደለ? ሰንሰለት ነው፣ መለኮታዊ ሰንሰለት ነው። እና እዛ ላይ ስትመለከቱ ምንድነው? ሴቶች ለባሎቻቸው መገዛት እንዳለባቸው ባሎቻቸውን ማክበር እንዳለባቸው ይናገራሉ። ግን ዝም ብሎ እግዚአብሔርን የማይከተል ባል አይደለም። እና chain of command-ን ስንመለከት አንዳንድ ባሎች ያችን ጥቅስ ይወስዱና አንቺን አክብሪኝ እኔን ተከተይኝ አለ አይደለ? ለኔ ታዘዥ የሚሉ አሉ። ግን chain of command-ው እዛ ላይ ምንድነው? እግዚአብሔር የክርስቶስ ራስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ከዛም በኋላ ደግሞ እግዚአብሔር የክርስቶስ ራስ ነው፣ ክርስቶስም የወንድ ራስ ነው፣ ወንዱም የሴት ራስ ነው። ስለዚህ አሁን ኮንዲሽኑን ከተመለከታችሁ ሴቷ መታዘዝ ያለባት እሱም ደግሞ አለ አይደለ በስርዓት ከክርስቶስ ስር የተገዛ ለክርስቶስ የተገዛ እንደገና ክርስቶስ ያው ለእግዚአብሔር አለ አይደለም የተገዛ ስለሆነ ወይም ደግሞ እግዚአብሔር የክርስቶስ ራስ ነው ስለሚል አለ አይደለ chain of command-ን ስትመለከቱ አሁን ለክርስቶስ የተገዛ ባል መሆን አለበት። እና ትልቁ ነገር ምንድነው? እሱ ያው እንግዲህ ዋናው መጨረሻው ራሱን ስትመለከቱ እግዚአብሔር አብ ነው። እግዚአብሔር አምላክ የተመሰገነ ነው። ምክንያቱም እግዚአብሔር የክርስቶስ ራስ ነው፣ ክርስቶስ ደግሞ የወንዱ ራስ ነው፣ ወንዱ ደግሞ የሴቷ ራስ ነው ይላል። እግዚአብሔር አምላክ የተመሰገነ ነው። ከዛም አልፎ ደግሞ አሁን እንግዲህ ክርስቶስ ኢየሱስ እግዚአብሔር ለእኛ ሲያስተዋውቅ ለእኛ ሲገልጽልን ምን አለ? የዮሐንስ ወንጌል 10ኛው ምዕራፍ ላይ ቁጥር 30 ላይ I and my Father are one። አሁን አንዳንዶችም የተሳሳተ ትምህርት ያስተምራሉ በዚህ ላይ ክርስቶስ
አብ ነው አብ ክርስቶስ ነው እያሉ የሚናገሩ አሉ። That's not what the scripture is saying. ይሄ እንግዲህ speaking about unity. እና ስለ አንድነታቸው ቅድም ኢኻድ የሚለው ላይ ያለውን አንድነት አሁን ክርስቶስ ያመሳክረው ነው። እኔና አባቴ አንድ ነን። ስለዚህ አሁን አንድ የሆንኩትን ያንን አባቴን ያየሁትን ማንም ስጋ ለባሽ አይቶት ሊኖር አይችልም። ነገር ግን በአባቱ ቅፍ ያለው አንድያ ልጁ ተረከው ገለጸው። ስለዚህ እኔና አባቴ አንድ ስለሆንን እኔ ልገልጽላችሁ እችላለሁ። Blessed be the name of the Lord. Hallelujah, Jesus. ከዛም በኋላ ደግሞ ዮሐንስ 14:24 ላይ ምንድነው የሚለው? የኔ ሆነ ቃል እኔ የምናገረው ቃል ያባቴ ቃል ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። እና you can see the chain of command. እና አሁን በመካከል በመሆን እኛንና አብን ያገናኘናል። የእግዚአብሔርን አብ ልብ ይገልጽልናል። እግዚአብሔር አምላክ የተመሰገነ ይሁን። እንደገና ዮሐንስ 5:19 ላይ ስትመለከቱ አለ አይደለም? አባቴ ሲያደርግ ያየሁትን ያንን አደርጋለሁ፣ እሱ ሲናገር የሰማሁትን ያንን እናገራለሁ። እሱ ሲያደርግ ያየሁትን ያንን አደርጋለሁ። እና you can see that ይሄንንም ደግሞ ምንድነው እየገለጸልን ያለው? ዝም ብሎ ከምድር ተነስተታችሁ እግዚአብሔር ገለጸልኝ ይያላችሁ በመጽሐፉ ላይ ያልተጻፈ በእግዚአብሔር መንፈስ ያልተገለጸ ነገርን አታድርጉ። እኔ እንኳን አለ አይደለ አብ ሲያደርግ ያየሁትና ያደረኩት። እና ለኛ ምንድነው የሚለን? በቃ አባታችሁ ስለሆነ የልጅነት መብት ስለሰጣችሁ የሱ ልብ ተከተሉ። እሱ ሲያደርግ ያያችሁትን አድርጉ፣ እሱ ሲናገር የሰማችሁትን ተናገሩ። Blessed be the name of the Lord. ስለዚህ በእኛና በእግዚአብሔር አብ መካከል ያለውን ግንኙነት እያጠናከረልን ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. እና መጨረሻ ይችን ሐሳብ ከተናገርኩኝ በኋላ እዚህ ላይ አበቃለሁ ለዛሬ። እና the connection between us and the Father. በእኛና በእግዚአብሔር አብ መካከል ያለው ግንኙነት ምንድን ነው? የእግዚአብሔር አብስ ልብ ለእኛ እንዴት ነው የሚገለጽልን? እና አሁን ይሄ በተለይ ሮሜ 8 ላይ ያለውን ይሄ አብ አባት ብለን የምንጠራበት የሚለውን spirit of adoption የሚለውን ጭራሽም አልነካውም። እና ጭራሽም አልነካውም የራስ የሆነ ሐሳብ ነው በቃ። እና ዋናው ግን በቃ ከሱ ጋር ባለን በዚህ ህብረት የምናገኘው ቤነፊት ምንድን ነው? ጥቅሙ ምንድን ነው? ውጤቱ ምንድን ነው? የመጀመሪያው ምንድን ነው? እሱ ፔቲሽን በቃ ያለንን ልመና በእግዚአብሔር አብ ፊት የማቅረብ ነፃነት አለን። እግዚአብሔር አምላክ የተመሰገነ ይሁን። እና ዕብራውያን 11:6 ላይ ስትመለከቱ ያለ እምነት እግዚአብሔርን ማስደሰት አይቻልም፣ እግዚአብሔርን ደስ ማሰኘት አይቻልም። እና እግዚአብሔርን በእምነት ልቡን ከተቀበልን እግዚአብሔር አባታችን ነው ብለን ከተቀበልን እነሆ ላመኑትም በስሙም ለተጠሩት የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው ስለሚል ያንን በእምነት ተቀብለን የምንመላለስ ከሆነ አሁን እግዚአብሔርን በእምነታችን እያስደሰትነው ነው ማለት ነው። Blessed be the name of the Lord. እርሱም ደግሞ እዚህ እንዳለ እና ምንድን ነው የሚለው እዛ ላይ እግዚአብሔርም he is the rewarder of those who are seeking diligently seek him. እና አላ አይደለም በትጋት ለሚጠይቁትና ለሚፈልጉት መልስን ሰጪ ነው። Blessed be the name of the Lord. ስለዚህ ነው petition ያልኩት። አላ አይደለም ይሄ ልመናችንን በሱ ዘንድ ማስተዋወቅ አላ አይደለም በትጋት ለሚሹት በትጋት ለሚፈልጉት እንደ እግዚአብሔር ደግሞ ሽልማትን የሚሰጥ አምላክ ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. ለዚህ ነው ዮሐንስ 16:23 ላይ 24 ላይ ምን ነው የሚለው? እነሆ በስሜ የምትጠይቁትን እግዚአብሔር አብ እነሆ ያደርግላችኋል፣ ይመልስላችኋል፣ ይሰጣችኋል እያለ ይናገራል። አሁንም እንደገና ደግሞ የእኛንና የእግዚአብሔርን አብ ሪሌሽንሺፕ እያጠናከረ ነው። እሱን እንደምናውቀው በእሱ እንደምናምን ያውቃል። ነገር ግን የብዙዎች ልብ ከእግዚአብሔር አብ በተለይ በብሉይ ኪዳን ያው እግዚአብሔር ያህዌ የሚባለው ብቻ ስለነበረ አላደለ ብዙዎቹ በብሉይ ኪዳን የነበሩት እግዚአብሔርን ያወቁት፣ በአዲስ ኪዳን ደግሞ ያለነው ክርስቶስን ነው። እና የእግዚአብሔርን መንፈስ ስለተገለጠልን እሱንም እናውቃለን። ግን ስለ እግዚአብሔር ልብ ብዙም አንረዳም።
እና አሁን ኢየሱስ ክርስቶስ ግን ሊያስታርቀን ስለፈለገ አሁን ምንድነው የሚለው በስሜ የምትጠይቁትን እግዚአብሔር ያደርግላችኋል ይላል። እግዚአብሔር አምላክ የተመሰገነው። ከዛም በዚሁ ፐቲሽን በሚለው ላይ ከተመለከተን የመጀመሪያው ምንድነው ያለ እምነት እግዚአብሔርን ማስደስ አንችልም። ሁለተኛው ደግሞ ምንድነው እሱ ልክ ይሄ ዕብራውያን 4:16 ላይ እንዳለው ወደ ምህረት ዙፋኑ በድፍረት እንቀርባለን። እግዚአብሔር አምላክ የተመሰገነው። ለምን? Because he's our father. Blessed be the name of the Lord. And now with Abba Tachin Gassanihit, and the principal of Bering. Nigeria Yalluhin, Mark Senyo Nahamus, a counseling session. And what am I talking about? I'm sorry, I'm sorry. He's Sabasala, he's Salafal, Kutrizo, he's not all. And now, Asharo Chalu, Miasgabunna, Miasotu. And Sra Andinagar Ganitan Agar Kutmindinna, Lijo Chegan Kamatu Biyachuan. Line Lies Haigabu, አላ አይደለ በቀጥታ ዘው ብለው ወደኔ ቢሮ እንዲገቡ ፍቀዱ ብያቸዋለሁ። ስለዚህ ልጆቼ ፕሮቶኮል መጠበቅም የለባቸው ምክንያቱም they are my children. እና እዚህም ላይ ደግሞ ዕብራውያን 4:16 ላይ ምን እንደሚለው ወደዛ ወደ ምህረት ዙፋኑ በድፍረት ይመቅረብ። በቃ በሚያስፈልገን ነገር አላ አይደለ የሚያስፈልገን ነገር ከሱ ለመጠየቅ በድፍረት ለመቅረብ ያ ድፍረት ተሰጥቷል። ስለዚህ የመጀመሪያው ነገር ምንድነው እሱ ፔቲሽን እግዚአብሔር አምላክ የተመሰገነ ይሁን በስሜ የምትጠይቁትን እርሱ ለእናንተ ያደርግላችኋል አለ። ሃሌሉያ blessed be the name of the Lord. And ask him ጠይቁት ነው ያለው። በቃ አባታችሁ ነው ያደርግላችኋል እግዚአብሔር አምላክ የተመሰገነ ይሁን። እና ሁለተኛው ነገር ደግሞ ምንድነው እሱ አባታችን ስለሆነ worship እና ሁለተኛው ደግሞ አምልኮ ነው። blessed be the name of the Lord. እና የዮሐንስ ወንጌል 4ኛው ምዕራፍ 23ና 24ን ስትመለከቱት እግዚአብሔር መንፈስ ነው የሚያመልኩትም በመንፈስና በእውነት ያመልኩታል ይላል። እግዚአብሔር አምላክ የተመሰገነ ይሁን። blessed be the name of the Lord. እና we worship the Father in spirit and truth. እና የሆይ ሆይ ነገርም አይደለም jump የሆነ ነገር ወዳይምሮ የመጥቶ ነው። እና የመዝለልም ነገር አይደለም የመጨፈርም ነገር አይደለም ወይም ደግሞ ዝም ብሎ የመጮህና ማስካካትም ነገር አይደለም። ነገር ግን እግዚአብሔር ቃል የሚናገረው ምንድነው እሱ የሚያመልኩትም በእውነትና በመንፈስ because we have that connection. እንደገና ደግሞ የልጅነት መብቱም አለን። እግዚአብሔር አምላክ የተመሰገነ ይሁን። የሱ መንፈስ በውስጣችን ስላደረ የልጅነት መንፈስ በውስጣችን ስላስቀመጠ አባ አባት ብለን የምንጠራበትን መንፈስ በውስጣችን ስላስቀመጠ ስለዚህ በእውነትና በመንፈስ እናመልከዋለን። እግዚአብሔር አምላክ የተመሰገነ ይሁን። blessed be the name of the Lord. ሶስተኛውና የመጨረሻው ምንድነው እሱ fellowship. hallelujah fellowship. አባታችን ስለሆነ በፍርሃት አይደለም ምንኖረው። የሱ ፍርሃት አለ ነገር ግን ከሱ ጋራ ህብረት አለ። ለዚህም ነው በዘፍጥረት 3ኛው ምዕራፍ ላይ ቁጥር 8ን ከተመለከታችሁት እግዚአብሔር እንደለመደው at the cool of the day ሰዓቱ ቀስቀስ ባለ ጊዜ ወደ ምሽት አካባቢ አዳምና ሔዋንን ሊያገኛቸው ወደዛ ወደ ገነት ሲሄድ ነው አዳም ያልተገኘው። የዛን ጊዜ አዳም ሆይ የት ነህ ሲለው ድምጽህን ሰምቼ ፈራሁ ያለው። ግን ስትመለከቱ at the cool of the day God was walking in the garden. እና ልክ በዛ ቀስቀስ ባለው ሰዓት ላይ እግዚአብሔር በዛ በገነት ይመላለስ ነበር። ዋናው main reason is fellowship. እና ይሄንን maybe እግዚአብሔር እድል ፈንታውን ከሰጠኝ ሌላ ጊዜ ማስተምረው ነገር እና አንዳንድ ጊዜ እንግዲህ ነው አሁን ያው ካለኝም ከተመለከትኩት ከተረዳሁት ነገር ዛሬ ራሱ አንድ ፓስተር አላ አይደለም ትንሽ ከከተማ ወጣ ካለ ስፍራ ደውሎ ምንድነው ማረግ ያለብን እንዲህ አይነት ሰዎችቻችን ውስጥ ያስተማረ ያለው አላ አይደለ ቸቻችንን እንዲያስተምሩበት ሰተናቸው የሚያስተምረው ነገር በጣም የወጣ ነገር ከእግዚአብሔር ቃል የወጣ ነገር እና ምን መለከተው ሰዎች ሆይ ሆይ ታውስት የገቡት ምንድነው ከሌ እንዲህ አይነት አገልግሎት አለው ከሌ እንዲህ አይነት አገልግሎት ይኖረዋል እና አንድም ቦታ ላይ ከእግዚአብሔር ጋር ያለ ፌሎሺፕ አላየውም። እና ያንን እንደ ጀነራላይዝድ ሆነ ወይም ደግሞ አጠቃላይ ስቴትመንት አድርጌ አይደለም ሰጠው አንደርስታንድ እንድታረጉኝ ይፈልጋለሁ። ግን ማየው ምንድነው እሱ የፈውስ አገልግሎት የኮንፈረንስ የዙም ኮንፈረንስ ምናምን በቃ ሰው ሲሯሯጥ እና ምን መለከተው ግን የቱ ጋር እንደሆነ
ከእግዚአብሔር ጋር ፌሎሺፕ ያለው ወይም ፌሎሺፕ ማድረግ የሚለው ነገር እስካሁን ድረስ አላየሁትም። እና the Westminster Confession እና ይህን እንግዲህ ቴዎሎጂ ላይ ስትማሩ ዋናው the chief end of a man በቃ የሰው መጨረሻውና ፍጻሜው ምንድን ነው ብሎ ሲጠይቅ it is to worship God and to enjoy him forevermore. በቃ እግዚአብሔርን ማምለክና በእግዚአብሔር ለዘላለም መደሰት በስጋ አኳየር በሚያደርገው ነገር አይደለም የሚለው በሪዞርስስ አይደለም በማቴሪያል ሪዞርስስ አይደለም የሚለው በቃ እና እግዚአብሔርን ማምለክና እግዚአብሔርን enjoy ማድረግ ለዘላለም እና I think የእግዚአብሔር ጥሪ የእግዚአብሔር ልብ ለአካሉ ይሄ ነው። ይሄ የሁድሁድ ሆይ ሆይ ታደርለም። ይሄ ሰው በብዛት እየተሰበሰበ የሚጫፈርበትም ነገር አይደለም። እና አንዱም ያደከመ ነገር ይሄ ነው። እና አንዳንዶች አሁን አንደርስታንድም ስለማያደርጉ ከሚዲያ ለምን እንደራኩ እንኳን ስለማይገባቸው አንዳንዴ በፔን ውስጥ ማልፍም የመሰላቸው ሰዎች አሉ። ወይም ደግሞ ችግር ስለነበረ ኖ intentional i don't know ይሄ ቃል የሚገባችሁ ከሆነ intentional በቃ በማወቅ በመረዳት አውቀ ያደረጉት ነገር ነው እና ይሄ ስራታዊ ከሆነ ነገር ለማዳዊ ከሆነ ነገር ሃይማኖታዊ ከሆነ ነገር ለመውጣት ያደረጉት ነገር ነው ባለም ዙሪያ ተሽከረከርኩኝ ባለም ዙሪያ ኮንፈረንሶችን አካሄድኩኝ እኔ ይመጣል ሲባል ሰው ይሰበሰባል እኔ ከሄድኩኝ በኋላ ሰው ይበታተናል እና ምንም ያየሁት የተረፈ ነገር የለም ያም ደግሞ ማለት የእግዚአብሔርን ነገር የተቀበሉ ሰዎች የሉም ማለት አይደለም እና ጀነራላይዝድ የሆነ ስቴትመንት አይደለም የሚሰጠው እና በደንብ አንደርስታንድ በማድረግ እንድታዳምጡ ፈልጋለሁ እና ዋናው ነገር ግን ምንድነው እሱ I want to enjoy the Father God እና በቅርቤ ላሉት ደግሞ ያንን ነው ያስተላልፍኩ ያለው ለሚያዳምጡትም ደግሞ ያንን ነው ያስተላልፍኩ ያለው እና ዋናው ነገር ምንድነው እሱ ከእግዚአብሔር ጋር ህብረት ማድረግ fellowship and that's why I was born that's why I was created እግዚአብሔር ወደ መንግስቱ ያመጣኝ ያ ነው አሁን በዚህ ምድር ያለሁኝ ያችን fellowshipዋን ካለመድኳት በሰማይማ ወደ ሰማይ ሲሄድማ ወደ እግዚአብሔር መንግስት ወደ ሰማይ ሲሄድ ምን ልሆን ነው ምክንያቱም እዛ day and night is worship በቃ የታረደው በግ ያለ የነበረ ወደፊትም የሚኖር እየተባለ በቃ ለሱ ምስጋና ይሁን ጥበብ ይሁን ውዳሴ ይሁን እየተባለ የሚሰገድለት ጊዜ ነው እና ባለማቋረጥ blessed be the name of the lord ግን ካሁን መለመድ ያለበት ግን አሁንኑ አክቲቪቲ ላይ ኦሪየንቴሽናችን እና ይሄ ደግሞ ሌላው እግዚአብሔር ጊዜ ከሰጠኝ አላ አይደለም ማስተምረው ነገር ቢኖር ምንድነው wrong focus ደምበኛው የአንታይክራይስት ስፒሪት መንፈስ ሱ እና ፎከስ ማረግ ካለብን ነገር ላይ አቴንሽናችን ወስዶ ፎከስ ማረግ ወደሌለብን ነገር ላይ ይወስደናል ስለዚህ we are lost we are double losers እና እናገኛለን ያለውንም አላገኘነውም እውነትም የሚሆነውም ነገር መያዝ አልቻለም ስለዚህ ዋናው ነገር ግን fellowship እና እዛ እውነተኛው ፌሎሺፕ ውስጥ ከገባን and I just want you to know that ዳዊት 16ኛው ምዕራፍ ላይ ምን አለ oh God አለ in thy presence there is fullness of joy እግዚአብሔር አምላክ የተመሰገነ ያንተ መገኘት ባለበት በዛ የተትረፈረፈ ደስታ ሐሴት አለ ሃሌሉያ የእግዚአብሔር presence ባለበት ስፍራ false you know 2002-2003 እኛ በግራችን ከቆምንበት ጊዜ የበለጠ መሬት ላይ ተኝተን እናመልክበት ጊዜ ይበልጥ ነበር አንድ ሰው እጅ ሳይነካ አንድ ሰው ተፈወስ ይያለ ሳይጮህ የእግዚአብሔር መንፈስ ብቻ የእግዚአብሔር presence ብቻ በዛ ስፍራ ድዌል ያረክ ስለነበረ ሰዎች ከችግራቸው ይወጡ ይነሳሉ ሱስ ያለባቸው ከሱሰኝነት ባንዴጅ ያለባቸው ከባንዴጅ እየተመይበቅ እግዚአብሔር እየነካቸው ይነሳሉ የቤተ ክርስቲያን አገልጋይ የነበረ ለስንት ዓመት ያገለገለ ሰው እግዚአብሔር በዛን ጊዜ ከሰባት ከስምንት ዓመት በኋላ አላ አይደለ ህይወቱን ኮምፕሊትሊ ገለባበጠው እና ብዙ አይተናል ግን የእግዚአብሔር presence
ባለበት ቦታ ግን ያ ፕሬዘንስ ሊመጣ የሚችለው when we have fellowship ዳንኪራ አይደለም fellowship i know ዛሬ የምናገረው ነገር ትንሽ ጠንከር ያለ ነገር ነው ግን ይሄ ደግሞ የኔ ልብ አይደለም የኔ ልብ አይደለም i'm sharing the father heart the father's heart የእግዚአብሔር አብ ልብ የአባትነት ልቡን እና fellowship in prayer fellowship in the word ቃሉን ስናነብ ከእርሱ ጋር ፌሎሺፕ እናደርጋለን በጸሎት ውስጥ ሆነን ፌሎሺፕ እናደርጋለን በእግዚአብሔር መንፈስ in the spirit አላ አይደለም በመንፈስ ሆነን ፌሎሺፕ እናደርጋለን እግዚአብሔር አምላክ የተመሰገነ ይሁን እና ደግሞ የማናቅም ካለ የእግዚአብሔር መንፈስ he will teach us how to fellowship in the spirit blessed be the name of the lord hallelujah ያንን አይደለም እንደ ጳውሎስ የሚናገረው አንደኛ ቆሮንቶስ 6 ላይ ሰው ከሴተኛ አዳሪ ጋር የሚተኛ ከሆነ ከርሷ ጋር አንድ አካል ሆኗል ይላል ነገር ግን የክርስቶስ መንፈስ በውስጣችን ካለ እኛ ከክርስቶስ ጋር አንድ ነን he who is joined with christ in the same spirit ከክርስቶስ ጋር የተባበረ ከርሱ ጋር አንድ መንፈስ ሆኗል የሱ መንፈስ በውስጣችን አለ እግዚአብሔር አምላክ የተመሰገነው ስለዚህ የእግዚአብሔር መንፈስ he will teach us how to fellowship እግዚአብሔር አምላክ የተመሰገነው blessed be the name of the lord will fellowship in the holy spirit እግዚአብሔር አምላክ የተመሰገነው የዛን ጊዜ ነው ጳውሎስ ሲናገር ሮሜ 8:15 ላይ we call him abba father በመንፈስ ልክ fellowship ማድረግ ስንጀምር abba father abbat hoy hallelujah አባ አባታችን ብለን እንጠራዋለን እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord እግዚአብሔር አምላክ የተመሰገነ ይሁን even ማቴዎስ 3:17 ስትመለከቱ ኢየሱስ ክርስቶስ ተጠምቆ በዮሐንስ መጥምቁ ከውሃው ሲወጣ የእግዚአብሔር መንፈስ ቅዱስ እንደርግብ ሆኖ በርሱ ላይ ወረደ ይላል የእግዚአብሔርም ድምጽ ከላይ ከሰማይ ተሰማ እና this is my beloved son in whom i am well pleased እና የምወደው ልጄ እርሱ ነው እርሱን ስሙት በቃ እግዚአብሔር ከላይ ከሰማይ ሆኖ አፕሩቫል ሰጠ እና የእግዚአብሔር ልጅ ሆኖ ኢየሱስ ክርስቶስ የእግዚአብሔር እኩያ ሆኖ ኢየሱስ ክርስቶስ የአባቱ የእግዚአብሔር አፕሩቫል ካስፈለገው እኔና እናንተ ስጋዊማ ይሆን ነው እንዴት ነው አብዝተን የእግዚአብሔርን approval የእግዚአብሔርን የአብ አባትን approval ምንፈልግ የሚያስፈልገን just think about it እንደገና ማቴዎስ 17 ላይ በመገለጽ ተራራ ላይ እንደገና ደግሞ ሲናገር ተሰማላችሁ this is my beloved son የዚያን ጊዜ ደቀ መዛሙርቶች እዚህ ጋር ሶስት ድንኳን እንስራና እዚህ እንቀመጥ ምናምን ሲሉት በቃ እናንተ አትንጫጩ እና የምወደው ልጄ እሱ ነው እርሱን ስሙት እንደገና አፕሩቫል ይሰጣል እግዚአብሔር አምላክ የተመሰገነ ይሁን እና የክርስቶስ ኢየሱስ የአገልግሎቱ ትልቁ ሚስጥሩ እሱ ነው ልክ 30 ዓመት ሲሆነው በውሃ ተጠመቀ ከዛ ከምድረ በዳ መጣ ከዛም በኋላ እግዚአብሔር አፕሩቫል ሰጠው ወዲያው አገልግሎቱን ከውሃ ውስጥ ወጥቶ ከዛ በኋላ አገልግሎት ይጀምራል አገልግሎቱን ጀመረ ግንያው ማቴዎስ 3 ላይ ተጠመቀ 4 ላይ አላደለ ወደ ምድረ በዳ ሄደ ከዛ ፈተናውን አለፈ መላእክቶች አገለገሉት ከዛ ደግሞ አገልግሎቱን ጀመረ እና የምንመለከተው ምንድነው እግዚአብሔር አፕሩቫል ሰጠ እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord እና ቀድም እንደተናገርኩት ያዕቆብ 1:17 ላይ መልካም ስጦታ ሁሉ ግዜ ከብርሃን አባት ከላይ ከሰማይ ነው የሚመጣው እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord ለዚህም ነው ስለ መንፈስ ቅዱስ እንኳን እግዚአብሔር ባሪያ ማቴዎስ ሲናገር ምን አለ 7ኛው ምዕራፍ ከ9-11 እና እናንተ ምድራዊ አባቶች ከሆናችሁ ለልጆቻችሁ መልካም ስጦታን ከሰጣችሁ የሰማይ አባታችሁማ እንዴት አብልጦ አይሰጣችሁም እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord እንግዲህ ቅድም እንደተናገርኩት ገና ስክራች ነው ያረግነው ይሄንን ሳብጀክት ማተር እና my prayer tonight is that የእግዚአብሔር አብ ልብ እንዲገለጥ ላችሁ ነው እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord እግዚአብሔር አምላካችን ሆይ ዛሬም በጌታ በኢየሱስ ክርስቶስ እንማጸናለሁ ጌታ እግዚአብሔር ሆይ እነሆ አሁንም እንዳስተማርኩት አንደኛው privilege petition ነው እግዚአብሔር ሆይ ልመናችንን ላንተ ማስተዋቅ
በመጀመሪያ ጌታ እግዚአብሔር ሆይ እነሆ ዕብራውያን 11:6 ላይ እንዳለው ያለ እምነት እግዚአብሔርን ማስደሰት አይቻልም። ሁለተኛው ሐሳብ ዛው ላይ ደግሞ ጌታ እግዚአብሔር ፔቲሽን የሚለው ሐሳብ ላይ ጌታ እግዚአብሔር ሆይ እነሆ በተለይ ወደ አንተ መገኘት ስንመጣ እግዚአብሔር ሆይ በድፍረት እነሆ ወደ አንተ መገኘት ውስጥ መግባት እንዳለብን and then to come to your presence እግዚአብሔር ሆይ በድፍረት መምጣት እንዳለብን እግዚአብሔር ሆይ አሁንም በጌታ በኢየሱስ ክርስቶስ በእነዚህ ህዝቦች እግዚአብሔር ሆይ ባዳማጮችና እግዚአብሔር ሆይ እንደገናም ደግሞ በየስፍራው ተበታትነው ባሉት ህዝቦች ስም ሆኜ ዛሬ ጠይቃለሁ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ የእግዚአብሔር አብ ልብ ይገለጥላቸው ጌታ ኢየሱስ ሆይ እነሆ በአባት እቅፍ ውስጥ ያለው አንድያ ልጁ እሱ ገለጸው እንደተባለ ዛሬ ለእያንዳንዳቸው በያሉበት ስፍራ እነሆ የአብ ልብ ይገለጽላቸው ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የአብ አባትነት ይገለጽላቸው ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ የሚፈልጉት ነገር በሙሉ በዛ ውስጥ እንደተጠቃለለ አውቃለሁ። እግዚአብሔር ሆይ ከእርሱ ጋር ፌሎሺፕ ካደረጉ ትብታቦች ይበታተናሉ። ከእርሱ ጋር ፌሎሺፕ ካደረጉ እግዚአብሔር ሆይ ወደ ምህረት ዙፋኑ በድፍረት ከገቡ ጌታ እግዚአብሔር ሆይ መሻታቸውን አንተ ትገናኛለህ። ጌታ እግዚአብሔር ሆይ እስራቶች ይፈታሉ። ልመናዎችን ታዳምጣለህ። የጸሎት መልሶች ይመጣሉ። እግዚአብሔር ሆይ ሰዎች ከሞት ይነሳሉ። ከበሽታ ይፈወሳሉ። ከአጋንንት ነፃ ይሆናሉ። ከእስራት ነፃ ይሆናሉ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ በልጅህ በክርስቶስ ኢየሱስ ያንተ ልብ እንዲገለጽ ዛሬ እጸልያለሁ። መንፈስ ቅዱስ ሆይ እነሆ በመንፈስ ከእግዚአብሔር አብ ጋር ፌሎሺፕ እንዲያደርጉ እጸልያለሁ። እግዚአብሔር ሆይ ይህ መገለጽ ዛሬ ለእያንዳንዳቸው እግዚአብሔር ሆይ በልቦናቸው ጽላት ላይ እንዲጻፍ እጸልያለሁ። በመንፈሳቸው ላይ እንዲጻፍ እጸልያለሁ። እግዚአብሔር ሆይ መረዳት እንዲመጣላቸው እጸልያለሁ። ስላደረከው አመሰግናለሁ። በዘመናት ሁሉ የእግዚአብሔር አብ ልብ እንዳይገለጥ የተከላከለ እግዚአብሔር ሆይ እነ ኦቨር ታይም ከሰዓት ላፊ ሥራ የነበረው የጠላት አሰራር ሁሉ ዛሬ በኢየሱስ ክርስቶስ ስም የፈራረሰና የተበታተነ እንዲሆን እናዛለን። እግዚአብሔር ሆይ ስላፈረስከው እናመሰግናለን። በጌታ በኢየሱስ ክርስቶስ ስም እነሆ በመንፈስ ቅዱስ ህብረት ስለሚኖራቸው መገለጽ ስለሚኖራቸው እግዚአብሔር ሆይ መረዳት ስለሚኖራቸው አመሰግናለሁ። እግዚአብሔር ሆይ የጀመርከውን አንተ ትፈጽም ዘንድ የታመንክ ነህና ላንተና ለታመኑት እጆች አሳልፌ አደራ ሰጠኋቸው በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ ያው እግዚአብሔር ሁልጊዜ የምናገረው ዝም ብዬ ከኪስ ያውጥቼ ወይም ደግሞ እንደመሰለኝ ሳይሆን ስጸልይ እግዚአብሔር በልቤ ያስቀመጠውን ነገር ነው። አንዳንድ ጊዜ ሰኞ መናገር እየተገባኝ አላ አይደለም ልቤ ላይ የሞላ ነገር ስለሌለ የግድ ጽድቅን ለማሟላት ሰኞ አልመጣም። እና አንዳንድ ጊዜ ደግሞ የግድ መጠበቅ ስላለብኝ ጠብቄ እግዚአብሔር ልቤ ላይ ሲሞላው ያንን ነው የምናገረው። እና እግዚአብሔር በልቤ ያስቀመጠው ለዚህ ሰዓት ይሄ ነው። ልክ የእኔ ልብ የእግዚአብሔር አብ ልብ እንዳለ በውስጤ በአባትነት ልብ ለእናንተ ሁልጊዜ እንደምናገር አሁንም ደግሞ እግዚአብሔር እነሆ የእሱን የአባትነት ልብ በእናንተ ውስጥ እንዲያስቀምጥ ወደ እናንተ እንዲለቅ በጌታ በኢየሱስ ክርስቶስም ጸልያለሁ። የእግዚአብሔር መንፈስ የአብን ልብ መገለጥ ለእናንተ ይስጣችሁ። እነሆ ጌታ ኢየሱስ ክርስቶስ እነሆ የእግዚአብሔርን ሊገልጸው የመጣው የአብን ልብ ሊገልጽልን የመጣው እርሱም ደግሞ በእናንተ ልብ ውስጥ የእግዚአብሔር አብን ልብ እንዲገልጽ ጸልያለሁ። ምክንያቱም ልባችሁ ከእርሱ ልብ ጋር ሲንክሮናይዝ ካደረገ I think every struggle will come to an end. የናንተም ልብ ከሱ ልብ ጋር ሲንክሮናይዝ አድርጎ አብሮ ስለሚመታ የልቡ ትርታዎች ተሆናላችሁ። መሆን ብቻ ሳይሆን የልቡ ትርታ መገለጫዎች ሊመጣላለው ለጀነሬሽን እና ለከተማችሁ፣ ለምድራችሁ፣ ለቤታችሁ የእግዚአብሔር አብ የልቡ መገለጫዎች ተሆናላችሁ። ይሄ ነው የኔ
ጸሎት ለእናንተ። እግዚአብሔር ይባርካችሁ፣ በማብዛቱ ያብዛችሁ፣ በመጠበቁ ይጠብቃችሁ፣ እነሆ በበረከቱ ይባርካችሁ። ከሁሉ በላይ ግን በእግዚአብሔር ልብ መገለጥ ይባርካችሁ፣ ልቡ ይገለጥላችሁ። እንግዲህ ያ ነው የመጨረሻው ጸሎቴ ዛሬ ለእናንተ። ያው እንደምታውቁት I love you and there's nothing you can do about it. እንግዲህ ደግሜ እስካያችሁ ድረስ እግዚአብሔር ልቡን በዚህ ሳምንት ውስጥ ይገለጥላችሁ። ለሊት በህልም ቀን በራእይ እግዚአብሔር ይገለጥላችሁ፣ ልቡን ያስታውቃችሁ። እንግዲህ ደግሜ እስካያችሁ be blessed and be highly favored in Jesus' name. Amen. Hallelujah. Thank you, Father God.